سلطان على غير بحدا حفل فشختها عدي عدي جاتني عدي عدي جسرا صباح المعلوم نبت حنفا عدي في ميا تعدي تنمين كبري من غير أحوان كي تعمت تقي ما زبلوا عدي سلام سلام invite here سلام شير okay. سلام سلام What's new? Yeah, Linna Yoyde. Mohammed. Salam bi yallo. Magwat kafellek buhala magwat chalal. Kibra ab. Zaman tsige. Yisammal ay samam eski asa wukun. Nkwanda namat afu lafum. Letish ji. Salam bi yallo. منيلك تكلا سلام إلسا طعم قرانيو إيه سبلا شم سلام ميال فنو شير شير أبو إلسا طعم اسكي صافي لي يسمع هي تقد شي كمي دقي علم شيف سميرة ሁላችሁም እንኳን ደህና መጣችሁ አፈወርቅ በላይ ሰላም ብለናል ጌታቸው ሰመረ እዮ በየነ ሀበሽ ትንሽ ሳይግባ ብዬ ነው እንኳን ደህና መጣችሁ ኢንቫይት አድርጉ ዘመዶቻችንን እዚህ እንትን አለው ካፕሽን አለው ለዛ ነው እንጂ ብችል ደስ ይለኝ ነበር ይሰማል ወይ አንድ ሰው ይጻፍልኝ በደንብ ይሰማል ወይ ይሰማል ወይ ዘመን እንኳን ደህና መጣችሁ ጂጂ ገብረ ማርያም ፈቃዱ ጣሜ ተመይ አንድ ሰው ጻፉልኝ ሆፕፉሊ ይሰማል እስኪ እኔ ምኛ ላይ ይወት መልእክታችሁን እስኪ ለሚስ ኦኬ ይሰማችሁ ይሆናል አይደል እንግዲህ እንኳን ደህና መጣችሁ ይላፈዩ መሰለኝ እንኳን ደህና መጣችሁ ሁላችሁም ትላንትና ከነበረው የደስታ
ምን ልበላችሁ የደስታ እንቅስቃሴ ልበል ከሱ ተነስተን ዛሬ ላይ ወይም ደግሞ ኦክቶበር 28 ግማሾቻችሁ ጋር 29 ገብቷል እኛ ጋር ስቲል 28 ነውና ኦቨርናይት ነገሮች አንዳንድ ነገሮች ተቀያይረው ተጠበቁን ለዚህ ነው ይሄ ቶሎ ብሎ በደስታ መፈንደቅ ወይም ደግሞ ደስታን ማብሰር ለጣላቶቻችን የጥፋት ኤነርጂ ነው የምንሰጣቸው እና ይሄ ደግሞ የታየ ነው ካሁን በኋላ አዲስ የሚሆንብን አይመስለኝም የአብይ አህመድ ወይም የዚህ የብልጽግና አድሚኒስትሬሽን በተቻለው መጠን ለትግራይ ካለው ጥላቻ የተነሳ ብዙ ነገር ያደርጋል በተለይ የትግራይ ድል በተሰማበት ማግስት በአብዛኛው እስካሁን ባየነው ትሬንድ ከተማ ሄዶ ያስደበድባል ይሄ ደግሞ ከሱ ጋር ያልቆሙትን ሁልጊዜ መበደል እንደሚወድ ብዙ አይተናል በኦሮሞቹም ላይ ገና ረግጬ እገዛቸዋለሁ ገና ረግጠን ለ500 ዓመት እንደማይነሱ አድርገን ረግጠን እናስተዳድራለን የሚል ብዙ ትርክት ሲናገር ነበር የሰውዬና ከእሱ ጋር ካልተሰለፍክ መጥፋት አለብህ በትንሹ ደግሞ ያየናቸው እሱንም ይቃወሙ የነበሩ ሰዎች በሙሉ ሞተዋል ተገለዋል እና ያ ምን ማለት ነው እሱን የሚገዳደር በሙሉ ከሱ ጋር በተመሳሳይ ቦይ ያልፈሰሰ በሙሉ የሞት ድል ወይም አደጋ ይደርስበታል ማለት ነው ወይ ያስራሃል ወይ ይገልሃል ያስገድላል ወይ ያስደበድባል እንደውም የተደበደቡ ማለት በንግግርም ጭምር ማለት ነው እንኳንስ እንደዚህ በዓለም አቀፍ ደረጃ ውርደትን ያከናነበው ቲዲኤፍ ቀርቶ ማለት ነው በጣም ምንም ያላረጉ በንግግር ደረጃ ብዙ ሰው ሲጎዳ አይተናል ከልደቱ አያሉ በተጀመሩ ራሱ ማለት ነው ስለዚህ አብይ አህመድ ሁልጊዜ አንድ ነገር ሲፈጠር መፍራት ያለብን ምን አይነት እርምጃ ደግሞ ሊወስድ ይችላል ንጹሃን ላይ የሚለው መጠንቀቅ አለብንና ለዛ ነው ትላንትና ባካቹ ደስታ በልኪውን ወሬዎችም አይውጡ የድል ዜናዎችም ቢቻል የቲዲኤፍ ወይም የትግራይ መንግስት እንዲህ አይነት ድል በሚቀዳጅ ጊዜ በዝምታ ወይም ለጊዜው ይዘውት በደንብ ወደፊት አድቫንስ እያደረጉ ቢቀጥሉ የሚሻል ነው የሚመስለኝ ምክንያቱም መንግስት ያንን ያውቃል የነሱን አንድ ቦታ መቆጣጠር ስለሚያውቅ ምልክቱ ያው እንደምታውቁት መብራት ያጠፋል ኢንተርኔት ኮኔክሽን አይኖርም በዛ ያው መሰማቱ አይቀርም ማለት ምን ያህል አደጋ ሳይደርስ የትግራይ ሰራዊት እየደረሰ እንደሆነ ማስረጃ ብዙ ነገር ነው የሚኖረው የግድ ሼር ማድረግና ለሌላው ማሳወቅ የለብንም እንዲሁ ሳንነጋገር መግባባት እንችላለን እንዲህ ከተማ መብራት የለም ኢንተርኔት የለም የሚል ወሬ ስትሰሙ ቤተሰብ እዛ ያላችሁ ምናምን ወሬው ከወጣ ያው በቃ መገመት እንችላለን እና የግድ ዜናውን እያሰራጨን የደስታ ዜና ኦፍ ኮርስ ሼር ማድረግ ደስ ይላል ግን ለምን አንድ ሰው ይጎዳብን እኛ ተደሰትን ተብሎ ጥፋት ሊጠፋ ከሆነ ለምንድን ነው እኛ ደስታችንን ዋጥ አድርገን ወደ ስራችን ላይ ማናተኩረው ለምንድን ነው እና የአብይ መንግስት እንደገና አሁን በተለይ ልምድ ያደረገው ምንድን ነው ድሮን ብቻ አይደለም ማንኛውም አይነት ለበረራ መዋል የሚችል የአየር መሳሪያ በጠቅላላ አይሮፕላን ሊሆን ይችላል ጀት ሊሆን ይችላል ኤኒ ካይንድ ምንም ይሁን ወስዶ ለጥፋት መዋሉ ግልጽ ነው እና ለምሳሌ አሁን ትላንትና ወይም ያው በእናንተ ትላንት የተጠቀመበት ትግራይን ለመደብደብ የተጠቀመበት ጦር ይሄ እንዴት ነው የሚተኩስ አይደለም ስለዚህ ሞስት ፕሮባብሊ ምንድን ነው የሚሆነው ወታደሮች ከላው ላይ የሚዘሉበት አይነት አየር
የእንትን ሆኖ የጦር ያየር የመከላከያ ያየር መከላከያ ሆኖ ግን ከላይ በሆነ መንገድ የሚተኩሱበት ሊሆን ነው የሚችለው። እንደዛ አይነት ደግሞ ከሆነ ለምሳሌ ማለት ነው ያንን ሲጠቅም አድቫንቴጁ ምንድነው ላብይ የሚሆነው? ኦፍ ኮርስ የፈለገው ሰፈር የትም ቦታ ቦምቡን ሊያስጥል ይችላልና ህዝብ ነው ያው የሱ ዓላማ ህዝብ ለመጉዳት ነው። ግን ለውጭው ዓለም ያው የጦር መሳሪያ ከመጭት ያለበት ወይም ደግሞ እንደሰማችሁት የጦር ሰራዊት የቲዲኤፍ ሰራዊት ዩኒፎርም የሚሰራበት ምናምን እያሉ ዝም ብለው እየሄዱ ሲያረግፉ እየሰማን ነው። ግን ፕሪሲዥን ከሌለ ፕሪሲዥን በሌለበት ሁኔታ ስትጥል ንጹሃንን እንደምትገል ታውቃለህ። ይሄ ግን የነሱ እንትን አይደለም፣ ጉዳያቸው አይደለም። ጉዳያቸው ያ ለውጭው ዓለም ከኢትዮጵያ ውጭ ላለው የኢትዮጵያን ጦርነት ለሚከታተል ለነሱ ማስረጃ እኛ ይህን እያደረግን ያለ ነው ትክክለኛ ነገር ነው ብለው ለማለት የሚያሳዩት ነው የሚናገሩት ነው እንጂ እኛ እንደ ኢትዮጵያውያን የአብይን ዓላማና ፍላጎት እናውቃለን። የትግራይን ህዝብ ደብድቦ ለመግደል ምንም እንትን የሚለው አይደለም። በረሃብ እስካሁን እንዲያልቅ እንዲሁም በዛው ከዛም በተጨማሪ ደግሞ ኮቪድ ከመጣ በኋላ ለኮቪድ የሚሆን የህክምና ቁሳቁስ ምንም ነገር እንዳይገባ የተደረገበት ክልል ነው። ስለዚህ ለዚህ ህዝብ ሞት ተፈርዶበታል ከመጀመሪያው ማለት ነው። ለምን? ከአብይ ጎን ስላልቆመ። ስለዚህ ምንድነው ትሬንድ የምታዩት? ከሱ ጎን ያልቆመ ሁሉ ወይ ስራት ነው ወይ ሞት ነው ወይ ረሃብ ነው፣ በደል ነው የሚደርስበት ከሚያሳያቸው ትሬንዶች ማለት ነው። ስለዚህ ይህን ስለምናቅ ቢቻል ካሁን በኋላ መስፍን ኢንጂነሪንግ አካባቢ እንዲህ አንዳንድ ፋብሪካዎች ያልፈረሱ ካሉ፣ ሆስፒታሎች ያልፈረሱ ካሉ፣ ትምህርት ቤቶች ያልፈረሱ ካሉ እንደዚ አይነት አካባቢ በቅርበት የመኖሪያ ቤታቸው በቅርበት የሆኑ ቤተሰቦቻችሁ ካሉ ልታገኟቸው ከቻላችሁ ከዛ አካባቢ ለቀው አትሊስት ወደ ሌላ ቦታ በተንተን ብለው እንዲሄዱ ብትመክሯቸው ጥሩ ነው። ምክንያቱም ሰው ሊገደልበት የሚችል በብዛት ሊሰበሰብበት የሚችል አካባቢ ደግሞ ማጥቃት እንደሚጀምሩ አትጠራጠሩ። ለምን ወታደር የትግራይ የአሸባሪው ኃይል ሕክምና የሚያገኝበት ቦታ ነው ብለው ደግሞ በዛ ሳቦ ሆስፒታል ሊመቱ ይችላሉ። በህይወት የተረፉም ሊጎዱ ይችላሉ። ሕክምና ሰጪ እርዳታ የሚያቀርቡ ሊጎዱ ይችላሉ። ብዙ አደጋ ሊደርስ ይችላል። ስለዚህ እነኚህ ቤተሰቦቻችሁ በዛ አቅራቢ ያሉት ከዛ አካባቢ ለቀው ለተወሰነ ጊዜ ይሄ ነገር ማለቂያው እየደረሰ ነው። ሰው እንዳይሞት በተቻለ መጠን ታሳቢ በማድረግ እንደዚህ አይነት ቦታ ለቀው ቢሄዱ እመክራለሁ። እኔ እንደዛ ብዬ ነው የማስበው። ምክንያቱም ኢትስ ኦብቪየስ ሰውዬ ታርጌት ሊያረጋቸው የሚችላቸው ቦታዎች ግልጽ ናቸው። በቃ አንድ እሱ፣ ሌላው ደግሞ ቲዲኤፍ ግን ብዙ ጊዜ ሰዎች ቲዲኤፍ አማራ ክልል በተለይ አሁን ያሉበት አካባቢ ደርሰው ምንም አድቫንስ ያደረጉ የማይመስላቸው ያ ኃይል ኑሮት እነሱን ላለማስገባት እየታገለ በጣም ድል እያደረገ ድሉ አንዴ ቲዲኤፍ አንዴ የዛኛው አካል እየሆነ ይመስላቸዋል። ግን እኔ በግሌ ምንድን ነው የሚመስለኝ እንግዲህ በየተራራ እና በየኮረብታው በየምናምኑ ተዋግተው ደርሰዋል። እንግዲህ አሁን ከተማ ዙሪያ ነው ያሉት። ከተማዋን ዙሪያዋን ከበዋታል። ኮምቦልቻ በሉ ደሴ በሉ እና የሚፈለገው ምንድን ነው የሚሰራው ስራ ወታደር የሚሆን እንግዲህ አመራሮቹ ከቤተ መንግስት ያው የነሱ የአብይ ጋሻ ጃግሬዎች ስለሆኑ የሚነገራቸው ነው የሚያደርጉት። እኔ አላምናቸውም። ስለዚህ ምንድነው የሚሆነው? ይሄ ፋኖ ይሄ ሚሊሻ የሚባለው በጠቅላላ ወይም የመከላከያው የምትሉት በጠቅላላ
ከተማ ውስጥ ከተሞ ከከተማ ወደ ውጪ ለመተኮስ ህዝብ ማል ተደባልቀለ ነው የሚመስለኝ። እና TDF ደግሞ ከዚህ በፊት በታሪክ ከህዋትም ጀምሮ ስታዩ ሁልጊዜ ጦርነትን ከከተማ ውጪ ለማድረግ ነው የሚጥሩት። ለዛም ነው መቀሌን ለቀው ህዝብ ላለማስመታት ህዝብን አደጋ ላይ ላለመጣል ጦርነቱን ወደ ውጪ ይዘው ለመውጣት ወደ ጫካ የገቡት። ለዛ ነው እና አሁንም የሚረዳቸው ሰው ስለሌለ ነው እንጂ ይሄንን ሰራዊት ገብተው ለማውደም ተቸግረው ምን ብለው አይደለም ህዝብ እንዳያልቅ ነው። ግን ይሄንን ማን ይረዳል ነው እና በስልት የቆራረጡ ለመያዝ ነው ብዙ እንትን ይያሉ ያሉት እየታገሉ ያሉት። ፋኖም ሆነ ሚሊሻም ሆነ ሚሊታሪው መውጣት አይችልም። ለዚህ ነው እጅ ስጡ የተባሉት። ለዛ ነው ምክንያቱም የቶክስ ዳርዳሩ ላይ በተከፈተ ቁጥር የሚያልቅ ሰው ማኖሩ ምንም እንኳን አይደለም ኃይል መሳሪያ የተሸከመ ግለሰቦችም ሊሞቱ ይችላሉ። ለዛ ነው እነሱ ያልገቡት እንጂ መግባት አቅቷቸው አይደለም። እንደነ ዳንኤል ክብረት በየከተማው 10 ቦምብ ቢጣል እንዳለው የነሱን ፖለቲካ ወስደው አፕላይ ማድረግ አቅቷቸው አይደለም፣ ግን ትክክል እንዳልሆነ ስለሚያውቁ ምናልባት በህወሓት ቦታ በእነኛ ቦታ ህወሓት ቢሆን ከተማ ውስጥ የነበረው በእርግጠኝነት ከተማውን ይደበድቡት ነበረ። እንኳን አይደለም ህወሓት ከተማ ውስጥ ሆኖ ከበው ይዘው አይደለም፣ መቀሌ ምንም በሌለበት ቦታ እየሄዱ እየደበደቡ ሰው የሚጨርሱ ሰዎች ናቸው። ስለዚህ ፖዚሽኑ ሪቨርስ ቢደረግ እነኚህ ይደበድቡ ነበረ። ከዲያቆኑ ንግግር ተነስታችሁ ስታዩ ማለት ነው በየከተማው 10 ቦምብ ቢጣል ብሎ የተናገረ ሰው ነው። እነኚህ ሰዎች ግን ከህዝቡ ጉዳይ የላቸው። ምንም እንኳን ህዝቡ ባይረዳም ማለት ነው ይሄ ህብረተሰብ እዛ ያለው ህብረተሰብ TDF ጦርነቱ ውስጥ የገባበት ምክንያት እነሱን ለመውረር እነሱን ለመጉዳት እንዳልሆነ የተረዳ ህብረተሰብ አይደለም። ለዚህ ነው በአስተሳሰብ በጣም የተለያየነን የምንለው ማለት ነው። ቢረዱ ኖሮ እነኚህ የTDF አባላት ጦርነት ውስጥ የገቡት ወደው አይደለም፣ በብዙ አንግል ተጎትተው የገቡበት ያውም አንፈልግም እኛ በድርድር ነው እንጂ ጦርነት ሰልችቶናል ያሉ ሰዎች ናቸው። ከዛም አልፈው ደግሞ ምክርም የሰጡበት ጦርነት የምትከፍትበትን ቀን ነው እንጂ ልታቆም ትችለው ጦርነቱን የምትዘጋበትን ቀን አታውቅም። መቼ እንደሚቆም ጦርነት ስለማይታወቅ በድርድር ነገሮችን ወደ ጠረጴዛ እናምጣ ሲባል አይ አሻፈረኝ፣ እኛ የምንፈልገው እናንተን ማጥፋት ነው፣ ሰበብም ፈጥረንም ይሆን ምንም ብለን ከእናንተ ጋር መዋጋት ነው በሚል ሂሳብ ነው። ምክንያቱም አንዳንድ ሰዎች ትግራዋዮች አዲስ አበባ የነበሩ ከጦርነቱ 15 ቀንና 3 ሳምንት በፊት ተሰብስበዋቸው ከብልጽግና ጋር እንዲሰሩ ትግራይ ላይ ወስደው ስራ ሊሰጧቸው እንደሆነ እንዲሁም ደግሞ ጠቅላይ ሚኒስትሩ ይሄንን ጁንታ ለመጨረስ የሶስት ቀን ግፋቢል የአምስት ቀን ስራ ነው ብሎ የተናገረበት ምስክሮች አሉ። ይሄ እንግዲህ የሰሜን እዝ አሰልት ተደረገ ከተባለ 15 ቀንና 3 ሳምንት በፊት። ስለዚህ ይሄ ሆን ብሎ የተሰራ ነገር ነው። ባይሆንም እንኳን ምክንያቱም እኛ በቦታው ስለሌለን ምን እውነቱ በትክክል እውነተኛው ዶክመንትድ ሆኖ ቬሪፋይድ ሆኖ ስለማናቅ በፓተርን እያየን ስለምንናገር ሆኖ ነው እንጂ በሁለቱም ወገን የትኛው እውነት እንደሆነ እዛ ቦታ ላይ አናቅ አልነበርም። ቢሆንም ግን ጠረጴዛ ዙሪያ ተቀምጠው ሁለቱም መደራደር ይችሉ ነበረ። ይህንን ደግሞ ስህተቱ የማን ነው ብላችሁ ካላችሁ ይሄ ሰሜን እዝ ተመታ ተብሎ ሌሊቱን ነው አዋጅ የታወጀው። የትም ዓለም ላይ እንዲህ አይነት በሰበር አሁን እንዲህ ተደረግንና አሁን እንደዚህ እናድርግ ጦርነት እንግባ የሚል አዋጅ የታወጀበት የለም። ግልጽ ነው ይሄ።
ይቺ ምክንያት ስለነበረች ምክንያት ናት። እነሱም ይፈልጉት ነገሮቹን እሳቱን ያቺ መጀመሪያውን ክብሪት ለመጫር የእሳት ክብሪት ለመጫር የተጠቀመበት ነው እንጂ የትም ዓለም ላይ አሜሪካኖቹም ሌሎቹም ሀገሮች ጦርነት የሆነ ነገር ውስጥ ሲገቡ ዝም ብለው እንዲህ ሆነ ብለው ጦርነት ውስጥ አልገቡም። ብዙ ነገር በንግግር ብዙ ተብሎ ብዙ አስታራቂ ግራና ቀኝ ሲባል ብዙ ቆይተው ነው እንጂ በድግ ተብሎ የተደረገበት የለም። ካለ የአየር ድብደባ የተደረገባቸው ካሉ ምን ካሉ እነኚህ ደግሞ አምባገነን መሪዎች ያሉባቸው ብቻ ናቸው። እና የኢትዮጵያም አምባገነን ስለሆነ ነው ብድግ ብሎ ማስረጃም ለማጥፋት ብዙ ነገር ለማድረግ ወደ ጦርነት የተገባው ማለት ነው። ስለዚህ እንዲህ ሄዶ ደብድቦ ነገር ለማንሳት ይሄደ እያለ አሁን ደግሞ የአማራ ክልል ዙሪያውን ከበው ከተማ ከበው ከተማ እንዲደበድቡ ማድረግ የማይመስል ነገር ነው። ቲዲኤፍ የራሱንም ከተማ ለቆ ነው የወጣው። እንኳንስ የሰው የራሱን ለቆ ወጥቶ ከውጭ ነው የተዋጋው። ይሄኛውም እንደዛው። ለምን ዞሮ ዞሮ ይሄ ነገር ጦርነቱ ህዝባዊ እንዲሆን ስለሚፈለግ ባይፈለግም እንኳን ከተማ ጦርነትን ወደ ከተማ ማምጣት ትክክል እንዳልሆነ ስለሚታወቅ ወደ ከተማ አይተኩሱም እነኚህ ሰዎች። ለዛ ነው ጊዜ የሚፈጅባቸው እንጂ የነኚህ ሰዎች ዲያቆኝ ተብዬ እንዳለው ቢጠቀሙ ኖሮ ገና ድሮ ድሮ በእጃቸው አስገብተው ነበረ። ትንሽ ሰው ቢገደል ሁሉም እጁን ይሰጥ ነበር። ነው ግን እነሱ ይህንን አያደርጉም። እንደነኛ አይደሉማ፣ እንደነኛ አይደሉም። ስለዚህ ምንድነው በትዕግስት መጠበቅ አለብን። እንደገና መንግስትም ራሱ እርዳታ ብዙ ማድረጉ አይቀርም። እንደገናም ከእርዳታው ውጪ ደግሞ በየቦታው ብዙ ባለፈው ከሶስት ቀን በፊት ቦምቦች በአንድ ላይ ተቀብረው ብዙ ያየናቸው አሉ። እነኚህ ቦምቦች ለምንድን ነው እንደዛ የተደረገው? መንግስት ራሱ እውነት መከላከያን እየላከ ከአማራው ጎን ቆሞ ለአማራው እየተከላከለለት ነው ወይ የሚለው ጥያቄ ውስጥ ነው የሚያስከትተው። ምክንያት የጦር መሳሪያህን ለሰራዊትህ ትሰጣለህ እንጂ እንዲጠቀምበት በየቦታው አንድ 50 ምናምን የሚሆን ከድነህ አታስቀምጥም። ለማን ነው ተከድኖ የሚቀመጠው? በየበረሃው ማንና ማንን ለማጨራረስ ነው? ይህ ነው ቀድሞ የተሰራ ነገር እንደሆነ ያሳይሃል። ጦርነት ሰዓት ላይ ሆኖ ማንም ያን የሚያክል ለጦር የሚጠቅምህን መሳሪያ ቀብሮ አይሄድም። እንደዛ ይህ ነው ሸፋፍ ነው እንደዛ ከዳድ ነው። ይሄ ኦልሬዲ ስራዬ ተብሎ የተደረገ አንድ በሉ ይሄ ህዝብ የማይገባው ማለት ነው። ሁለቱን ህዝቦች ለማጨራረስ ወይም ደግሞ የትግራይ ህዝብ በረሃብ እየጨረስኩት ስለሆነ ይሄኛውን ደግሞ እንዴት አድርጌ ልቀንሰው? ጦርነትን ነው የሚወጣለ። እንደገና ደግሞ ምናልባት ለቲዲኤፍስ ቢሆን እየተቀመጠ ያለው እዛ ያ ሁሉ መሳሪያ አንስተው አግኝተው ህዝቡን እንዲያጠቁበት የአማራ ህዝብ እንዲጨርሱ እነሱም ማለት ነው ቢሆንስ እየተደረገ ያለው? ኦፍኮርስ ሚሊሻና ፋኖ ጦርነት ከገባ ዞሮ ዞሮ የአማራ ወጣት ነው እያለቀ ያለው። እና ለነሱ እንዲጠቅምና እንዲጨርሷቸው እናንተኑ እንዲጨርሱ ቢሆንስ ይሄ ነገር እየተሰራ ያለው? ልብ የሚል ስለሌለ ነው እንጂ በየቦታው በየመንገድ ተሰልፎ የጦር መሳሪያ ምን ታንክ ሁሉ ሳይቀር አዳዲስ ታንክ በየመንገድ ዳርዳር በሰልፍ ተደርድሮ ቆሞ ቲዲኤፍ ያገኛቸው መሳሪያዎች እውነት አሁን ወታደር ያንን ይዞ መጥፋት አቅቶት ነው? ማምለጥ አቅቶት ነው? አስቀድሞ ህዝብ ለህዝብ ለማጫረስ ስራዬ ብለው የሰሩት አጀንዳ ነው የሚመስለው። ምክንያቱም የት ሀገር ነው መሳሪያውን ጥሎ ወታደር ወይ እጁን ከሰጠ ከሆነ ነው እንጂ ዝም ብሎ በየመንገድ ደርድሮ ለአይሄድም። ይሄ ስራዬ ተብሎ የተሰራ አጀንዳ ነው የሚመስለኝ። ግን እንከፍ ከሆንክለት እንከፍ ሆነ ከተገኘ መጫወቻ ነው የምትደረገው።
care, Clement. They don't. Fano and Amhara special forces care about Amhara citizens or the business. They only care about their goal. They don't care. They don't. Yeah, they don't care. Begin on masabo. Makniyatum. Koma bilawa subuma. You know, adir gawo no miyasubut. Katifat bohara no. Koma bilawa miyasubut. Tenchi. Built kamo. Di. Roketu muno baye. Aneko. የሆነ ጊዜ ላይ ትዝ ይላችኋል አይደል? መንገድ ላይ እንዲህ ተሰልፈው ማለት ነው። አላይንድ ሆነው ይሰዋል። እንኳን ደህና መጣ። አላይንድ ሆነው ያው ሁሉ መሳሪያ ጥለው ወጡ። እንደገና ከሶስት ቀን በፊት ያው ሁሉ ቦምብ ምናምን ምንድን ነው? ይሄ ራሱን የቻለ ሊተነተን የሚገባው እና ቃልን የሚሉ ሊተነትኑት የሚገባ ነገር ነው። ምን እየተሰራ እንደሆነ ለመንግስት መቼም አሸባሪ ጋሻው ደብረ ኦኬ ምን መሰለ ቆንጆ ጥያቄ ነው ለጫነት አመሰግናለሁ አንቺ እንደምናለ ታዲያ አንቺ እንዳልሽው ቢሆን ስለምን እነ ጀነራል ምግበይና ወዲ ረዳ ካማራ ጋር የምናወራረደው ሂሳብ አለን አሉ። ይሁን አሁን ይሄ ሚስ አንደርስታንዲንግ ነው። አንዳንዴ ለምን አለ የሚለውን ከመጠየቅ በፊት ምንድነው እንዲልል ፈልጎ ነው ብለን ቀድመን በራሳችን ልክ እንደ ግጥም አሁን አንድ ሰው ግጥም ሲጽፍ ባለቤቱ ነው የሚያቀው ምን እንዳለ ባለቤቱ ነው ወይም ስዕል ካየ ባለቤቱ ነው መጠየቅ ያለብህ ምክንያቱም ምን ሊስል ፈልጎ እንደሳለ እሱ ስለሚያቀ አንተ በሌላ ለታይ ትችላለህ ሂሳብና ወራረዳለን ያሉት በመግደል አይደለም ለመግደል አይደለም እንደሱማ ቢሆን እኮ አሁን እነኚህ ሰዎች አማራ ክልል ሆነው አፈነዳርተው ቆይ ፈለጉትን ጥሰው ወደ 4 ኪሎ ማቅጣን ይችላሉ that's not the case ሂሳብና ወራረድ ማለት በምንም ነገር ለምሳሌ ልበለ ሌላው ይቀር የትግራይ ላይ የደረሰውን ትታን ትግራይ ላለፉት 3 አመት ግብር ስትከፍል የኖረችው ግብር እየከፈለች ግን እንደሌላ ባዕድ ሀገር ተቆጣ ድንበር ተዘግቶባት ብዙ በደል ይደረሰባት የዛ ሁሉ ዋጋ ትግራይ እንኳን ብትገነጠል በህግ የኢትዮጵያ መንግስት ለትግራይ ካሳ መክፈል አለበት ይሄ ደግሞ ትግራይ ስለሆነ አይደለም እኔም ብሆን ሁለት ሰዎች እንኳን ፍርድ ላይ ቢቀርቡና አንዱ የደረሰበት በደል ፌር ካልሆነ ፍርድ በሲቪል ኮርት እንኳን ምንድነው ካሳዎች በተለያየ እንት መንገድ ካሳ ይከፈላል በተለያየ መንገድ ካሳ ይከፈላል ሂሳብ ማወራረድ ማለት እሱ ሁሉ ነው እንደገና የትግራይ ህዝብ መሬቱ ተወርስዶበታል ማን ይወሰደው መሬት በአማራ ቁጥጥር ውስጥ ያሉ መሬቶች አሉ። እነኚህ ሁሉ መመለሳል። ምን ማለት ነው? ሂሳብ ስትወራረድ እኮ የወሰድከውን ትመልሳለህ ነው አንዱ። የወሰድካትን መልሰህ ታስረክባለህ። ላጠፋው ጥፋት ደግሞ ለምሳሌ አሁን ለምሳሌ አሜሪካ ታሊባንን አሁን ከታሊባኖቹ ጋር ሲዋጉ ምን ሲሉ እንደገና ሳዳም ሁሴንም በነበረ ጊዜ ከአይራካ ብዙንትን ሲሉ ብዙ ውድመት አደረሰዋል ብዙ ውድመት ደርሷል በweapons of mass destruction ተብሎ ማለት ነው አሜሪካ ለአረቡ ዓለም ለዛ ለአይራክ እና ለአፍጋኒስታን መልሶ በማቋቋም እንትን ሂሳብ አወራርዳለች ምን ማለት ነው ያጠፋው መልሰ ሪቪውልድ ታደርጋለህ የወሰድከውን መልሰ ትክሳለህ የጉዳውን ህዝብ ትክሳለህ ሂሳብ ማወራረድ ማለት በጤነኛ አይምሮ ላሰበው በጤነኝነት ነው እነዚህ ሰዎች ፖለቲከኞች ናቸው እኔ እናንተ ተራ ሰዎች ነን በፖለቲካ ብስለት ኖሮም አይደለም ስለዚህ ምንድነው አንድ የተማረ ሰው ወይም ያ በዛ ሙያው የሆነ ሰው ሲነግርህ ካልተረዳህ እሱ ነው ትጠይቀዋለህ ሌሎች ጋዜጠኞች ኦፍ ኮርስ
በራሳቸው አንጃ ሆነው የሚ ሲተነትኑ የምትሰማቸው በጠቅላላ የአድማጮቹን ብሬን እንትን ለማድረግ ሼፕ እያደረጉት ሆኖ ነው እንጂ ፌር እና ባላንስድ የሆኑ ሚዲያዎች ኖረው ቢተነትኑ ሂሳብ ማወራረድ ማለት መቶ ሰው ስለገደልክ መቶ መጥቼ እገልብሃለሁ ማለት አይደለም። እንደዛማ ቢሆን ኖሮ ያ ሁሉ ምርኮኛ ጨርሰውት ነበረ። ምክንያቱም ትግራይ ውስጥ ብዙ ሰው ሞቷል፣ ብዙ ንጹሃን ሞተዋል። እነሱን ረሽ ነው በሱ መጀመር ይችሉ ነበረ። ክልል አማራ ክልል ሲገቡ ያንን ክልል አፍነው ይዘው በረሃብ እንዲያልቁ ማድረግ ይችሉ ነበር። ሂሳብ እንደዛ። ይሄማ ምን መሰለ፣ አንአይ ፎረናይ የኦሪት ዘመን ስራ ነው። ሂሳብ ማወራረድ እንደሱ አይደለም። ሂሳብ ስታወራረድ የወሰድክብኝን እንድትመልስ አደርግሃለሁ። ያፈነዳዳህብኝን የሀገር ሀብት ያወደምከውን የሀገር ሀብት መልሰ የማቋቋም ግዴታ አለብህ። አሜሪካ አይራክ ላይ እና አፍጋኒስታን ላይ ስታደርገው እንደነበረ ለምን ለራሱ አላማ ገብታ ባጠፋችው ጥፋት ለሀገሮቹ እና ለህዝቦቹ ሂሳብ ካሳ መክፈል ነበረባቸው። የሞራል ካሳ ትከፍላለህ በብዙ ነገር ነው። እንዳውም በሚገርማችሁ ሁኔታ አንዳንድ ጊዜ እኮ ህዝቦች ራሱ ለትምህርት እንዲወጡ አንዳንድ እንትን እድል የሚሰጣቸው ሀገሮች አሉ። ለምን ይመስላችኋል? ብዙ ነገር እኮ ለመካስም ጭምር ነው። ስለዚህ ሂሳብ ማወራረድ ማለት ዝም ብለህ ሂሳብ አንተ ምንድን ነው ውስጥህ ባለው ነው የምትመነዝረው። ውስጥህ የሆነ ነገር ካለ እንዲህ ሊያደርጉኝ ነው ብለህ ነው የምታስበው። ግን አይደለም። መጀመሪያ ባለቤቱ የተናገረውን ባለቤቱን ቁጭ ብለህ ምንድን ነው ያልከው ብለህ ነው የምትጠይቀው። ይሄ ሰው ደግሞ ብዙ ጊዜ በየጋዜጣዊ መግለጫ ጥያቄ እንትን በተደረገበት ቦታ ሁሉ ኬሎ ሚዲያ ላይ ገብተህ ማየት ትችላለህ፣ ቲኤምኤች ላይ ማየት ትችላለህ። እዛው ሀገራቸው ብዙ ሚዲያ ላይ በእንግሊዘኛም ቢሆን ኢንተርቪው ላደረጉት በሙሉ ኢንዲቴል አስረድቷል። ምስ እንትን አንደርስቱድ ስለተደረገ ያ ደግሞ ምስ አንደርስታንዲንግ የመጣው ትግራዋይ ስለሆነ ነው። አብይ ቢናገር እንደዛ ብሎ እልል ነበር የምትሉት። ትግራይ ጋር ሄደን ሂሳብ እናወራረዳለን አማራን ስለያዙ አሁን ነገ ወጥቶ አብይ የትግራይ ሰራዊት ይሄ አሸባሪው ወሎን ስለያዘ ትግራይ ላይ ሂሳብ እናወራረዳለን ብሎ ባይናገርም እየሄደ እየደበደበ ነው። ከገባህ ማለት ነው። ትግራይን ሄዶ የሚደበድበው ሰራዊቱ ያለው ደሴ እና ኮምቦልቻ ዙሪያ፣ አብይ እየሄደ የሚያፈነዳው የት ነው? መቀሌ ላይ። ይሄ ነው የሂሳብ የምታወራረደው። እዚህ ሽንፈት ሲጠግም እዛ ሄዶ ሰው ያቆስላል። ያ ነው ይሄ የተንኮለኛ ሂሳብ ማወራረድ ይሄ ነው። ቲዲኤፍ ግን ወይም የትግራይ መስተዳድር ግን ይህን አላደረገም። ቢያደርግ ኖሮ የከፋ ነበር የነሱ የሚሆነው። ብዙ አቅም፣ ብዙ እውቀት፣ ብዙ ብስለት ስላላቸው። ስለዚህ ሂሳብ ማወራረድ አለ ተብሎ ይሄ የራሱን ስሜት ጥላቻውን ለማርካት ከመፈለግ የተነሳ ካልሆነ ሚስ አንደርስታንድ ልታደርገው አትችልም። ሚስ አንደርስታንድ ምክንያቱም እነኚህ ሰዎች በየደረሱበት ምንም የሰሩት በደል የለም ህዝብ ላይ። ስለዚህ ውሸት ነው። ፖለቲከኞች ያሉትን በሙሉ የምትሰማ ከሆነ አገር አይኖርህም። ፖለቲከኛ የወንበሩን እድሜ ለማራዘም ነው እንጂ ስለአንተን ግድ የሚለው ህብረተሰብ ባለስልጣን አይደለም። አብይ ከመጣ ጀምሮ ማሰብኮ ትችላለህ። ምንድን ነው ለኦሮሞ የሰራለት? ከኦሮሚያ መጥቶ ተብሎ ማለት ነው ለኦሮሞ ህዝብ የሰራለት ነገራት ነፃነቱን ሰጥቶታል። ባለስልጣኖች ኦሮሞ ስላደረገ እነሱማ የሚያውቃቸው ጓደኞቹን ነው፣ ድሮም አብረውት የነበሩት። እንዳውም ካሰብከው ዘረኛም ነው ልትል ትችላለህ። በየቦታው የካቢኔ አባላት ማጆሪቲው እንዳለ ምንድን ናቸው ኦሮሞዎች። የራሱ ግን ጤነኛ ኦሮሞ ሳይሆኑ በኦህዴድ ውስጥ በነበረ ጊዜ የሚያውቃቸው እሱን መሰሎቹን ነው ለቅሞ ስልጣን ላይ ያወጣው፣ ጓደኞቹን ለቃቅሞ ማለት ነው። አንድ ሁለተኛ ደግሞ አማራ እውነት አብይ ለአንተ ይመጣልህ ከሆነ መከላከያ ውስጥ እስኪ ስንቶቹ ናቸው የአማራ የጦር አበጋዞቻችሁ? ስንት ነው ያሏችሁ? እስኪ ከላይ ጀምረ እስኪ ራስ ፈትሽ። አሁን ለእናንተ አይ ኦፕኒንግ ነገር ነው የምሰጣችሁ ያሉት። መከላከያ ውስጥ
ማን ነው ያለው የኦሮሞ ስም የሌለው የጦራ በጋዝ ማን ነው እስኪ ለቅመ እገሌ እገሌ አለልኝ በል በሙሉ ለቅሞ ሰዓረ መኮንንን ገሎ ብርሃኑ ጁላን አመጣ አይደለም በማን ቀየረ ትግራዋይ ራሱ መርጦ ራሱ መርጦ አይደለም አይ ቲንክ ከዛ ፊት ነበር አይ ቲንክ መሰለኝ ከትልቅ ይቅርታ ጋር እኔ አቢ ከመጣ ጀምሮ ነው ብዙ ነገር መከታተል የጀመርኩት ከዛ ፊት ነበር መሰለኝ ሰዓረ መኮንን ላይሆንም ይችላል ዶንት ኮም ሚ ኦን ዳት ግን ሰዓረ ነቅሎ ብርሃኑ ጁላን አመጣለ የራስህን አመራሮች ነቅሎ ከክልለ የራሱ ጓደኞቹን ተከለለ ወይም ደግሞ የራስህ የሚመስሉ ግን በውስጥ የሱ አደግዳጊዎቹን የጫነበ የሚያስበሉህን ነው የጫነበ ራሳችሁን ፈትሹ መጀመሪያ ትግራይ ቲዲኤፍ እንዲያረገን ከማለታችሁ በፊት እስኪ ማን ነው የጦር ያየር ኃይል ላይ ማን ነው ያለኝ ምንትስ ላይ ማን ነው ለኔ እንደዚህ ብላችሁ ራሳችሁን በተጠይቁ መልሱን ራሳችሁ ታገኙት ነበር ሚሊታሪ ውስጥ ምን ያሉ ነው አማራ አሁን መከላከያው የኢትዮጵያ መከላከያ ሰራዊት እንትን ነው ብትሉ ማለት ነው ህብረ ብሔራዊ ነው እንዳትሉ ወይም ደግሞ እዛ ውስጥ ትግራዋዮች ስላሉ እንዲያደረጉን እንዳትሉ ደስ የሚለው ነገር በጊዜ ገና በጠዋቱ ትግራዋይን ለቅሞ ከስልጣን አወረደላችሁ ከሚሊተሪ ለየ ከሲቪል አቪዬሽን አስወጣቸው ማለት የመጓጓዣ አይሮፕላን አብራሪዎች የነበሩ እዛ አየር መንገድ የሚሰሩ በአብዛኞቹ እንዲወጡ ነው የተደረጉት አንድ ነገር በትግራዋይ የምታሳብቡት የለም ደስ የሚለው ያ ነው የስለላ መረቡንም ቢሆን በራሱ ሰዎች ነው የሞላው ስማቸውን እየፈለጋችሁ እያያችሁ ልብ በሉ ብቻ ሰማቸውን እየዞራችሁ ብታዩ በጠቅላላ የእናንተ ሰዎችና የሌሉት ማን ነው የትግራዋይ ሰው የለም ስለዚህ በማንም ልታሳብባችሁ የኦሮሞ ስም ያላቸው የተሾሙት በጠቅላላ ደግሞ ልብ ብላችሁ ካያችሁ ትክክለኛ ለኦሮሞ ማህበረሰብ የሚቆሙ ሰዎች አይደሉም እነኚህ በብዙ ቢላ ሲበሉ የነበሩ ናቸው ምናልባት ከሽግግር መንግስት ጋር ነበሩ የሽግግር መንግስት ሲመጣ ኦኬ ሆልድ ኦን አይ ቲንክ እንትን ሳደርግ ይጠፋል ያው ስትልኩ እናንተን ስል ወደ ኤርፎኔን ዲስኮኔክት ያደርገዋል አይ እማትገቡ ከሆነ ሪኩዌስት አትላኩ ምክንያቱም ዲክላይንድ ምናምን ይላል ወይም ደግሞ ፍሬንድስ ካልሆነ በእኔ ፔጅ ላይ ጓደኞቼ ካልሆናችሁ ሪኩዌስት ብትልኩም አያስገባችሁም ስለዚህ ከትልቅ ይቅርታ ጋር አትላኩ ፍሬንድስ ካልሆነ እሺ በቃ ኤርፎን ላድርግ መሰለኝ እሺ አሁን ይሰማል በእርግጠኝነት አሁን ይሰማል አይደል ይሰማል አሁን አም ሹር ሪኩዌስት ስትልኩ አክሴፕት አደርጋለሁ ግን ፎር ሳም አድ ሪዝን ወይ ስልካችሁን በቁመት አድርጉት የኔ በቁመት ነው በጎን ከሆነ ሜቢ ዳስ አናዘር ሪዝን ሌላው ደግሞ ጓደኞች ካልሆነን አያስገባችሁም እና ምንድነው ማየት ያለባችሁ በትክክል እነኚህ ሹመት ላይ ያሉት በጠቅላላ በስማቸው ወይም ከዚህ በፊት እሺ ቴንክ ዩ ሶ ማች ከዚህ በፊት በሽግግር መንግስት ጊዜ የነበሩ በኢህአዴግ አስተዳደር አድሚኒስትሬሽን ጊዜ የነበሩ ከዛ ደግሞ አሁን ከአብይ ጋር ያሉ ሰዎች ከሆኑ ይበረዋቸው እነኚህ ሰዎችን ይሀፍትዋቸው ለኦሮሞ ህዝብም እንኳን የሚሆኑ ሰዎች አይደሉም እስከነ የጦር አዛዡ ማለት ነው በጠቅላላ ለምን ያላችሁ እንደሆነ ኦሮሞ ውስጥ ምን ሰላም አለ ምንድን ነው ሰላም ያለው አሁን
ለምሳሌ ነገ ነገ ጠዋት አብይ አህመድ ወርዶ ሌላ አድሚኒስትሬሽን ከመጣ በእርግጠኝነት ነው የምለው ይሄ ህብረተሰብ የኦሮሞ ህዝብ ለኦሮሞ ህዝብ ስልጣን አይሰጥም። ከኦሮሞ የመጣቶ አገራን እንዲያደርግ እንደምትሉ አልጠራጠርም፣ ግን ይሄ ሰውዬ የኦሮሞን ህዝብ በጭራሽ አይወክልም። ለምን? ይሄ ሰውዬ ሰላይ የነበረ ሰው ነው። እንግዲህ በስለላ ውስጥ ያለ ሰው ደግሞ ምን አይነት ፐርሰናሊቲ ሊኖረው እንደሚገባ ማሰብ አለባቸው። አብይ አህመድ ፖለቲከኛም አይደለም። ይሄ ሰውዬ ሰላይ፣ ያው በጣም በጣም መጥፎ አይነት ሰላይ የነበረ ሰው ነው። እንደ አጋጣሚ ሆኖ ያው ለነገሩ አባቱ ኤርትራዊ ነው፣ ምንም የተጣራ ነገር የለም። ግን በምናውቀው በሰማነው ነው የማወራቸው ያሉት። ሬዝ አፕ እኮ ቆይ፣ ሬዝ አፕ። ይሄ ሰውዬ እንግዲህ በፌስ ቫሊዩ እንውሰድ፣ በተናገረው ኦሮሞ ነኝ ብሎ ነው የመጣው አይደለም። ኦሮሞ ነኝ ብሎ ሲመጣ ግን የአንድ ትልቅ ህዝብ ስም ተሸክሞ መጥቶ ስራውን ለመስራት አንዴ እሺ፣ አንዴ ኦርቶዶክስ ነበርኩ ይልሃል፣ አንዴ ሙስሊም ነበርኩ ይልሃል፣ አንዴ ምናምን የሁሉንም አውቃለሁ ይልሃል። የሁሉን ይሄ ራሱ ስታዩት የአንድ ሰላይ ፐርሰናሊቲ ነው። ምክንያቱም አንድ ሰላይ ያውም አብይ ሰላይ ብቻ አይደለም፣ የሰላዮች ሰላይ ነው። ለምን? የሰላዮቹ ሁሉ የበላይ የነበረ በቃ ከላይ የነበረው ማለት ነው፣ የፉድቼኑ የመጨረሻው ማለት ነው አብይ። እንግዲህ አስቡት፣ ከሱ በላይ የሚሆን እንግዲህ ሰላይ ሊኖር አይችልም። ምን ማለት ሌሎቹንም እንግዲህ የሌሎቹን የስለላ መንገድ ራሱ ፈትሾ በዚህ ይስተካከል ምናምን ሊል የሚችል ሰው ነው። ስለዚህ በጣም መጥፎ አይነት ሰላይ ነው። ሰላይ ስትሆን ደግሞ ብዙ ፐርሰናሊቲ ሊኖርህ ይገባል። ወይ ከብዶች ጋር ገብተህ እብድ መስለህ የሆነ ትሰልላለህ፣ ወይ የሆነ ነገር መስለህ ምንም በቃ ለማኝ መስለህ ወይ የሆነ ነገር ማለት በተለያየ ፐርሰናሊቲ ሆነህ ሰዎችን መሰለል አለብህ። ሙስሊም ነኝ ብለህ ሙስሊም ጋር ይገባ። ይሄ ሰውዬ ያሉት በጠቅላላ ታለንቶች እና ምናምን ብታዩ፣ ቋንቋ መቻሉን ሁሉ ብታዩ ለዚህ ጠቅሞታል፣ ለስለላው ጠቅሞታል። ምክንያቱም የውጮቹም ራሱ እኮ ሰላዮቻቸው ብዙ ነገር ማወቅ የሚችሉ ናቸው። ብዙ ታለንት ሊኖራቸው የሚችል ለምን ለምን ያላችሁ እንደሆነ ብዙ ቦታ መስሎ መቅረብ አለበት። ስለዚህ ይሄ ሰውዬ የኦሮሞን ሕዝብ ሊወክል አይችልም። በሰላይነቱ በዛ ታለንት መጥቶ ሕዝብ ያስደመመ ሕዝብ ያው የእኛ ሕዝብ ደግሞ ታውቃላችሁ ባወራ ነው እንጂ ማን ነው ይሄ ሰው? ትላንትና እኮ አናውቀውም ነበረ። ሀው ካም ዊ ዲድንት ኖው ዲስ ፐርሰን ዩ ኖ። አንድን ነገር እኮ አሁን ለምሳሌ በኦሮሞቹ ስታየው እነ በቀለ ገርባ ሲባል እኮ ለረጅም ጊዜ ታውቋቸዋላችሁ። ማንትስ እንኳን ተዉት፣ እነሱ ሲዝን እንዲሆኑት የኖሩት ሳይ ጀዋር መሐመድ ሲባል እኮ ብዙ ዓመት እናውቀዋለን። ይሄ ሰውዬ ስሙ ተጠርቶ የማያውቅ ሰው ማለት ነው። ብድግ ብሎ መጥቶ በአፉ ስላወራና ስላሳመነህ ብቻ በቃ ብዙ ክህሎት ያለው ለመሪ ብቁ የሆነ ሰው መስሎ ተቀብለዋል። በዚህ ሰውዬ ታለንት ግን የተሰራው ጥፋት ነው። ሀገሪቷ ላይ ውድመት ነው የመጣው። ምክንያቱም የእሱ ዓላማ ሲመጣ ጀምሮ የነገረ እኔ አለ እኮ እኔ ከልጅነቴ እናቴ ንጉስ ነህ ብላኛለች። እሱ ጭንቅላት ውስጥ ያቺ ነገር ስላለች እሷን ለማሟላት የማያደርገው ነገር የለም ይሄ ሰውዬ። ስለዚህ አሁን በሱ እሱ ባመጣው ክስረት ነገ ጠዋት ደግሞ ልክ ዛሬ ህወሀት እንዲያደረገ ኢትዮጵያን ብላችሁ እንደምትከሱ ከሳሾች ማለት ነው። ነገ ደግሞ ሌላ ኦሮሞ ወጣት ወይም የኦሮሞ ምሁር እንኳን ለአገር ለመግዛት ወይም ለምርጫ ቢወዳደር እናንተ ምን ልትሉ እንደምችሉ ግልጽ ነው። ለምን በአብይ እየመዘናችሁ ሰውን ማለት ነው። ይሄ ሰው የኦሮሞን ህዝብ ሊወክል አይደለም። አንድን የሰው ሰውን ሰው በሚባለው ህልውና እንኳን ሰውን በሰው ልክ ሰውን ሊወክል የሚችል ሰው አይደለም።
የመጨረሻ አረመኔ ሰው ነው። ዲስክሬት የሆነ ሰው ነው። በሚገርም ሁኔታ ግን እነኚህ ህዝቦች አሩሲ ውስጥ ያደገ ሆኖ ኦሮሞ ነኝ እያለ የሚላቸው እነሱ እንኳን በጊዜ ያውቀውት የካዱት ናቸው፣ የሸሹት ሰዎች ናቸው። ስለዚህ እነሱ ሊወክል አይችልም። እነሱ የማይፈልጉት ሰው ነው። እልል የምትሉለት ሰዎች ማለት ነው። እልል የምትሉለት ሰዎች ይህ ነው። ምን አይታችሁ ነው እልል የምትሉት? በህይወታችሁ ምን ለውጥ መጥቶ ነው? ቤተሰቦቻችሁ ምን አይተው ነው? ምን የተሻለ ነገር አምጥቶ ነው ዛሬ ይሄ ሰውዬ በቃ እሱ ካልገዛን እሱ አናታችን ላይ ካልሆነ ብላችሁ የምትሰቃዩ ሰዎች ማለት ነው። በየሃይማኖቱ ቤት ለሱ የምትጸልዩ ለሱ ሁሉ ነገር ድል ለሱ እንዲሆን ምን ማለት ሲሪየስሊ፣ በተለይ በተለይ ማዝነው ለማን ነው? ባንዳን ማወቅ የማይችለው ህብረተሰብ ነው የሚያሳዝነው። ባንዳ የትኛው እንደሆነ ባንዳ አናተ ላይ ቁጭ አርገ ወንድምህን ሄደ ትጋደላለህ ከወንድምህ ጋር። እንግዲህ ይሄ ነው የአብይ አህመድ ስራ። ግን የሚረዳው ማን ነው? ነው ማን ነው ከልባችሁ? እኔ የምትሳደቡ በተለይ እዚህ መታችሁ የምትሳደቡ ሰዎች ከመሳደባችሁ ቤት መሳደብ የልጅነት ነገር ነው። አህመድ ካን መሳደብ ህፃንነት ነው። ምንም እንትን አይደለም። ልጆች ምን የሚሉት ፉን ፉን የሚሉት ነገር አላቸው። ሰላም ነው። ሰላም ሰላም። ልሽናታለ እዚህ ጋር ጥያቄ እየጠየቀች ነው። ምን ልልሻል? የአማራ ኃይሎች ትግራይን በድሏል ምናምን ብሎ የሆነ ጋሻው ደብራ ጥያቄ እየጠየቀች ነው። እና እኔ ባጭሩ አልታየኝም። እኔ የአማራ ኃይሎች ትግራይን በድሏል ብለሽ ታስቢያለሽ? ኢንክሉዲንግ ዘ ዲሪንግ ዘ ዋር ኦፍ ህወሓት ይላል እና ብዙ ነው ጥፈቱ። አጠቃላይ ግን አማራ ንጹህ ነው ምናምን እንደሚል ነው ሀሳቡ። እና እኔ ግን ይህን መልስ እንድሰጠው ፈልጌ ነው። ማን ልበል ስምህን? የኔ ስም አላየሁትም፣ ዝም ብዬ እንትን እንዳለ ሪፈር ለማድረግ። እኔ የአማራ ፖለቲከኞች ብቻ ሳይሆን ህብረተሰቡ ጭምር የኢትዮጵያን ህብረተሰብ ገና ከመጪው ጄኔሬሽን መጪው ጄኔሬሽኑን ጭምር በድለዋሉ ብዬ ነው የማስበው፣ ገና የሚወለዱትን። ምክንያቱም እንደዚህ የምልበት ፖለቲከኞቹ ብቻ አይደለም፣ የአማራ ኢሊት ብቻ አይደለም እዚህ ላይ ተሳትፎ ያለው። ኢሊቱ እንትን ብሎ እየተዋጋ ያለው ህብረተሰቡ ነው፣ እታች ያለው ገበሬ ነው። ይህን ነገር ይደግፋል። ገባሽ? ስለዚህ አሁን እኔ ህብረተሰቡ አሁን ፖለቲካ ኢሊቱ ነው ይልሻል። ቀረብ ብለሽ ስትናገረው አንዱ አማራ እንዲህ እንዲህ እያደረገ ሆናል እና ህብረተሰቡ ገጠሩ ምን አደረገ? እሱ ምንም እንደ ህብረተሰቡ አይደለም እንዲህ እየተዋጋ ያለው እሊቱን ዘግፎ እሊቱ ብቻ ከሁለት መቶ ይበልጣል ከሁለት ሺህ ይበልጣል። እንደ ህብረተሰቡ ጭምር ኢትዮጵያ መጪው ጄኔሬሽን የመጪው አምስት ጄኔሬሽን በድሎታል። ምክንያቱም አምስት ጄኔሬሽኑ አሁን ያለው ኢንፍራስትራክቸር አሁን ያለው ብዙ ነገሮች እንትን ወርዶኑ ወድሞ አሉ። ገባች? እነሱ ከሌሉ እነሱ በምንድን ነው የሚመጣው? የኛ ልጆች በምንድን ነው የሚማሩት? እና አሁን ያለውን የትግራይ ህብረተሰብ ብቻ ሳይሆን አሁን ያለው የአዲስ አበባ ህብረተሰብን የአማራ ፖለቲከኞች በድለውታል፣ መጪው ጄኔሬሽን ጨምሮ። አዎ፣ እንደገና ደግሞ የአማራ እንዲህ አልበደለዋል እንደ የአማራ ህብረተሰብ ስ ሁን ካልተጣለው ከሙስሊሙ ጋር ባይዘዌ አንድ ህወሓት ራሱ አንድ የተሸወደበት ነገር አለ። መለዜ ነገር ጋር የመጀመሪያ ይህ ትግል ሲጨምር የህወሓት ትግል የመውደቁም የሙስሊሞች ኬዝ ነው። ያ ሙስሊሞች ኬዝ መጀመሪያ ሲጀምር ማለት ነው። አንቺ ዛኔ ፖለቲካ ላይ ይህና ህልቱን ይችላል እና የመጀመሪያ የሚጀምረው እና አቡበክር ነው እስር ቤት ገብቶ የተጀመረው እንቅስቃሴው። ከዛ ኦሮሚያ ሙቭመንት መጣ። ከዛ እያለ ቄሮ ምናምን እያለ ነው እና ፕላን መጣ፣ የማስተር ፕላን የሚባል መጣ። ከዛ ቄሮ፣ ከዛ ጀዋር እያለ መጣ። ጀዋርም የታወቀው በሙስሊሞች ነው፣ በሙስሊሞች ግርግር ነው እውቅና ያገኘው። እና
ያ ነገርን ያመጣው ህዋት ሳይሆን የሚገርምሽ ህዋት አፕላይ የሚያደርገው ዳንኤል ክብረት የጻፈውን እንትን ነው። ይህኛውን ቼክ ማድረግ ትችያለሽ ዞር ብለሽ። ህዋት ሙሉ በሙሉ በሃይማኖት ጉዳዮች ላይ ዳንኤል ክብረትን አማካሪ አድርጎ አስቀምጦ ነበር። ህዋት እኮ አስቀምጦ ነበር። አሁን ማነው የሚወቀስበት? ዳንኤል ምንድን ነው ከስር ከስር ያውኒ በማህበረ ቅዱሳን የሚባሉ ሰዎች ህዋት ስር ነበሩ። ገባሽ? እነሱ አሳሳሳቸው እንጂ አሁን እነ ደብረጽዮን ምናምን እምትያቸው ምን አለ እምነታቸው ይናል። ፖለቲከኛ ናቸው። ሆን ብሎ መበደል አይፈልጉም። ገባሽ? አሁን እነ ዳንኤል ክብረት ምናምን እምትያቸው ውስጡ ብቻ ይህኔ አልፏል። አሁን ድጋሚ ከመጣ እርግጠኛ ነኝ ማን ጥሩ ማን መጥፎ እንደሆነ ሊስን የወሰዳችሁበት ጉዳይ ይመስለኛል። ዋናው ትልቅ ትምህርት እና አይማሩም። አይ ዶንት ቲንክ የሚማር ማህበረሰብ አይደለም። ኖ ከእናንተ በኩል ነው የምልሽ፣ ከእናንተ በኩል ነው። ከእነሱ በኩል ማምን ይማራል? አንቺ እነዚህ እኮ ማህበረሰብ እኮ ነው የምነግርህ። እንደ አንድ ማህበረሰብ ለመማር ዊሊንግ ነሱ ያለውም አይደለም። በቀለኛ እኮ ናቸው። በቃ በቀለኛ እኮ ናቸው። በቃ በጣም በቀለኛ ማህበረሰብ። አሁን እንዲህ አንድ ስትዩ አንድ እስኪ አንድ ጎጃም ጎንደሬን አናግር። ጎዳም ባህሪያቸው ራሱ ጎንደር ከሌን ገደሉ ከሌን ገደሉ ይቅርታ ምናምን እኮ በሚያቅም የህብረተሰብ እኮ አይደለም እንዴ የከሌ ምሳሌ በልጅነቱ ያን ነገር ለመግደል እነዚህ አይነት ህብረተሰብ እኮ ናቸው። ይማጅ እኔ ልንገርህ አንድ ታሪክ። እኔ አንድ የሀረር ልጅ አብሮኝ የሚሰራ ነበረ ድሮ ነው እዚህ ሀገር ነው መጣውና መንገድ ስነዳ በሚገርም ሁኔታ እኔ ኖቲስ አላረኩም። በሄድኩበት አልመለስም። አስቤው አይደለም እኔ እንትን መንገድ ላይኔ ብዙ ስለምነዳ ላይኔ እንዲቀይርልኝ መንገድ ቀይራለሁ። ጠዋት በሄድኩበት እና ኖቲስ አድርጎኛል። ከስራ ስንወጣ ጠዋት ስንገባ በአንዱ ስገባ ያየኛል፣ ስንወጣ ደግሞ በሌላው ሲል እና ምን እንዳለኝ ታውቃለህ? ይህንን አላውቅም ነበረ። አንቺ ትክክለኛ አማራ ነሽ ምናምን አለኝ። እንዴት ስለዋለሁ፣ አማራ እኮ በሄደበት አይመለስም ምናምን አለኝ። ከዛ ምን ማለት ነው ስለምን እንዳለ ታውቃለህ? እንዴ በዘር እየተፈላለጉ ስለሚገዳደሉ አለ። ከዛ ጠዋት የሄደበትን አይቶ እንደጠብቆ እንዳይገለም በሌላ መንገድ እና ምንድነው ይሄ ነገር ወደ ፖለቲካ የሀረር ሰው የሀረር ልጅ ነው ይሄንን ያለ የሀረር ልጅ እኮ ነው የምነግረው። አንቺ ትክክለኛ አማራ ነሽ፣ በሄድሽበት አትመለሽም። ከዛ ሁሌ ተዝ ይለኝና ስቃለሁ መንገድ ስቀይር እና ማለት ሰው ታሪኩን ቢፈትሽ እኔ እዚህ ወጥቼ ከትግራዮች ጋር የቆምኩበት ምክንያት ብዙ ነገር አይቼ ሰምቼ ውስጤ ብዙ ነገር ያለ ነገር አለ ያየኋቸው ምናምን ማለት ነው። ለክፋት እኮ አይደለም። ሰው ዝም ብሎ ኢሞሽናል ይሆናል ቶሎ ብሎ ዴይ ፋየር። ደግሞ የሚገርምህ በጣም ጸበኞች ለጦርነት ዝግጁ ለመገዳደል ዝግጁ መሆናቸው ያ ባህሪ ወደ ፖለቲካ መጣ። በቀል በቃ ይሁን ነገር ወደ በቀል ገባሽ? ኦኬ ህዋት አጠፋ እንትን አደረገ፣ ከዛ በኋላ ያ ካጠፋ በቃ ያ ነገር የሆነ ነገር በስምምነት የሆነ ነገር መቋጨት ነው ያለበት። ስለዚህ አዎ፣ ግን እነኚህ ሰዎች ምን መሰለ አይፈልጉማ እንደዛ በቀል ብቻ። ለምን ከቅናትና በቀል መልስ አሁን እዚህ ይኸውልህ፣ መልስ ሲጽፉ የምታየው ለንግግር እንኳ ሬዲ አይደሉም። እንዲህ አይነት ማህበረሰብ ይዘህ በጠረጴዛ ዙሪያ ማያምን ማህበረሰብ ሲሳደብ እኮ ጥይት ብትሰጠውና ፊት ለፊት ቢያገኝ ሊገድልህ። ይሄ አይነት ቶለራንስ የሌለው ህብረተሰብ ጦር ቢነሳ ከመገዳደል ወደኋላ እንደሚሄድ ይሄ ግልጽ ነው። ማስረጃ ብዙ ርቀት መሄድ የለብህም ማስረጃ ለማግኘት። ገባህ አይደለም? እያንዳንዱ ሰው በቃ በቀለኛ ነው። ለተናገርከው ንግግር እንኳን የበቀል መልስ ነው የሚመልስልህ። አሁን እንደዚህ አስተያየት ለምሳሌ የሆነ እንዲጋ ብቻ አስተያየት ሰጠው ገባሽ? የሆነ የእነሱ ቻናል ላይ እኔ ከሁለቱም ብሄር አይደለሁም በእርግጥ አልሐምዱሊላህ ስላልሆንኩም ከሶስቱም አይደለሁም ስላልሆንኩም በጣም ደስ ይለኛል። ከሰሜኖች አይደለሁም እና ከሶስቱም አይደለሁም እና እኔ እንዲህ አይደለሁም እንደዚህ ለዛ እንደዛ ከመሰልኩ ግን ይህ አይደለም። ይህ ነገር በመነጋገር ነው። እነዚህ ሰዎች ሶስት ሁለቱ የሚጣሉት አንድ ናቸው አልኩት። ያኛውም እንዲህ አርግቶን የወጣ ነው እኔ ህዋትን እንዲወድቅ ማለት ነው የበኩሌን ጥረት አድርግቻለሁ በዚህ በነበርኩበት ሰዓት። በዚህ ነው አንድ ለሚሰሩ ሰዎች ናቸው መስማማት ያለባቸው የሚል አስተያየት ከዛ ከስር ማለት አማቀኝ ሰው የት እንዳለ አውቃለሁ እገልሃለሁ ምናምን የሚሰኝ ዋልነፍ ስክሪንሽ የተደክ ይዛል ነው ገላለሁ ነው ባይዘወ ይሄ
ኢማቹሪቲ ነው ኢማቹሪቲ በቃ አሁን እዚህ ጋር ይለ ኢብራሂም ኑሪ ምን ብሎ እየጠየቀ ነው። እኔ የምለው ግን በጣም ግራ እየገባኝ ያለው ማን እንዲገዛ ነው የምትፈልጉት? ቲዲኤፍ አጋንቲ ዩ ቲዲኤፍ እየተዋጋ ያለው ኢትዮጵያን መጥቶ ለመግዛት አይደለም። ግን በሚገርምህ መንገድ ቲዲኤፍ መጥቶ ነገሮችን ስታብላይዝ ካላረገና ሌላ ምርጫ ሆኖ ሌላ እኔ እንዳም የምፈልገው ማለት ነው ቲዲኤፍ እንዲያደርግ የምፈልገው ንጹህ የሆነ የተማረ ብቁ የሆነ የኦሮሞ ሰው ነው ስልጣን ላይ እንዲያወጣ የምፈልገው። ልንገር ቲዲኤፍ አይደለም ዊ አር ዳን ፖለቲካላኩ ምንም አማራጭ የለም። እንደዛ ከሌላ ምን አማራጭ አለ? ምን አለ መሰለ ህፃናቶች ሁል ጊዜ ምን አለ መሰለ ስትከለክላቸው የሆነ ነገር ያኮርፋሉ፣ ያለቅሳሉ፣ ይነጫነጫሉ። ቴምፐር ታንትረም ዴትሮ ቴምፐር ታንትረም ለምን መሰለ በነሱ ማይንድ በነሱ አንደርስታንዲንግ ልክ ትክክል ናቸው። አንተ ለነሱ አስበ ነው እሳት አትንካ የምትለው፣ ከዛ አይ ሄቹ ምናምን ምናምን ነው የሚሉ። ይሄ ነው ዞሮ ዞሮ ይሄ ጥቅም ሲያቃጥላቸው ነው ከዛ የሚማሩት። ስቲል ግን አክሰፕት አያደርጉም። አኩርፈው ነው የሚሄዱት። ስቲል አቃጥሏቸው እንደምትስቅባቸው አቃጥሎት በማልግባብሽ ወሰዳውና የአማራ ክልሉ የተመረጠው ማለት ነው ታጠቅ እንትን ማለት አይጠቅምም ገበሬ ምናምን ሲል ወረዱበት። ታስታውሻለሽ? አብይ አህመድ የሆነ ኦሮሚያ ላይ ማለት ነው ከአሁን በኋላ ታጠቅ ተነሳ ምናምን ማለት አይጠቅምም የሚል ንግግር አድርጓል። እና አቃጠለው። ገባሽ? ገባው። ምክንያቱም ከውጭ ያሉ ኢንፍሉዌንስ አለ፣ የኢኮኖሚ መውደቅ አለ። እንደገና ኦፒዲዮና ራስ በራሳቸው የሚገፋፉት አልቻለም አብይ አህመድ ራሱ። ገባሽ? አልቻለም። ያለበት ሲቹዌሽን ጥሩ አይደለም። ጤናው ራሱ ልክ አይደለም። ሰውየው ተቃውሷል። እኔ ባይ ዘ ወይ በዚህ አጋጣሚ ልነግራችሁ የምፈልገው የአማራ ክልል ሰዎች፣ እኔ በግሌ ማለት ነው ከበፊትም ብችል ለእናንተ ድምፅ ብሆን ደስ ይለኝ ነበር፣ ግን አይ ካንት ዴር ኢዝ ኖ ወይ። አንደኛ እንትናችሁ አይደለም፣ ላይክ ስህተታችሁ እንኳን ቢነገራችሁ አክሴፕት ለማድረግ ዝግጁ አይደላችሁ። እኛ ያልነው ሁሌ መሆን አለበት። እኛ ያልነው እኛ ብቻ ሁል ጊዜ እንደዚህ ሆነ። ደግሞ አንድን አገር ልትመራ አይደለም አንድ ቤት ውስጥ አብረህ መኖር አስችልም። ምክንያቱም አንተ ትብስ አንቺ ትብስ ብለህ ሁሉ ጊዜ እኔ ነኝ የበላይ፣ ሁሉ ጊዜ የእኔ ቋንቋ አማርኛ ካልሆነ ምንትስ ካልሆነ የእኔ እምነት ካልሆነ ክርስትና አማርኛ ታወራለህ። በቃ ትግራዋይ በትግርኛ ሲያወራ ትግርኛ ለምን ታወራለህ የምትል ከሆነ አንተ ደግሞ በቃ አማርኛ ትተህ ሌላ ቋንቋ እስኪያወራ ዩ ዶንት ዩ ኖ። ሁሉ ጊዜ ሰልፍሽነት አለ። የእኔ ካልሆነ የሚል እኔ በላይ ልሁን የሚል እኔ ነኝ ለኢትዮጵያ ያለኋት እኔ ነኝ። አንድ ባይ ዘ ወይ ለኢትዮጵያ ትልቁ ችግር ኢትዮጵያን የሚያፈርሳት ምንድን ነው? የኢትዮጵያ ይሄ እያያችሁት ያለው አገር እንዲህ ዳይቨርሲቲ ያለመቀበል ምክንያት ዳይቨርሲቲ ያለመቀበል እኔ ብቻ እኔ ያልኩት ጠቅልል ጠቅልል ግዛት ጠቅልሎ ጠቅልል ሁሉ ነገር ጠቅልሎ መግዛት። ይሄ ደግሞ አብሮ አያኖርህም። ኦሮሞን ካላከበር ደቡብ ህዝብን ወላይታን ዩ ኔም ኢት ይሄ አይታችሁ የምትንቋቸው በሙሉ እነኚህ በሙሉ አይታችሁ የምትንቋቸውን በሙሉ እንደ ኢትዮጵያዊ ካልቆጠራችሁ ከማንም ጋር መኖር እስካልቻላችሁ ድረስ ይቺ እናንተ የምትፈልጓት ኢትዮጵያ እንደ ጀበና ተሰባብራ ነው የምትቀርበው። እንደ ጀበና ተተርትራ እዛ አንድ ሌላ ሀገር፣ እዚህ ሌላ አንድ ሀገር ሆና ነው የምትቀረው። ብልህ ስትሆን ራስን ዝቅ አድርገን ትንንሾችን ከፍ አድርገን ነው አገር ማስተዳደር የምችለው። ኢንፋክት ስራም ላይ ሲሆን ሊድ ማለት ያ ነው። በቃ ወን ዩ አር ሊደር አንተ ራስን ዝቅ አድርገህ ሰራተኞችን ይዘህ ነው የምትነሳው። እንደዛ ነው ዩ ኒድ ቱ ሊድ። እናንተ ግን እኛ ማኔጅ እናድርግ ነው የማናጀር። ምንድነው ፖለቲካ አይገባቸው። ምንድነው ፍላጎታቸው መሰለሽ? ካየሻቸው ደግሞ እኛ ማንፈልግም ሁሉ ነገር እነሱ በእነሱ አምሳል። ለምሳሌ ላልንገርሽ፣ የእነሱ እይታ ከእስልምና ሃይማኖት አንጻር ጋር አሁን እነሱ የሚፈልጉት ማለት አሁን ሙስሊሙ ማለት ነው ሙስሊምን መከፋፈል ይፈልጋሉ።
ሱኒና እንትን ሰለፊ ምናምን ብለው ማል ገብተው ይህና አሁን ክርስትና ላይ ያለው አይነት ክፍተት እኛ ሙስሊሞች ላይ አልሐምዱሊላህ በክርስት አሁን ካራና ምን የሚለው አይነት አለ አይደለ? ያን ያህል ክፍተት እኛ ጋር የለም። እና ይህ ሼባውን ማለት ነው የፖለቲካውን ሀጅ ዑመር የሚባለውን በዘው ምንም እኛ ትልቁ የኛ ኡስታዝ ይህን እንደተቃወሙ ታውቂያለሽ። ማን ከእምነት አባት እስካሁን የተቃወመ የለም። ግን አንድ ትልቅ አሊም አለ ኢትዮጵያ ላይ ይህን ተቃውሟል። ጦርነቱ አግባብ አይደለም ምናምን ብሎ የተናገረ አለ ትልቅ አዲስ አበባ የሚኖር እና ከሚዲያ አጥፍተውታል። ሚዲያ ላይ አምጥተውት ነበር አጠፉ። እና ይሄ እኮ ግልጽ ነው አጠፉት። ግን የሚገርም እና አሁን የሚደግፈውን ግን ያቀርቡታል። ገባሽ? ሰውየው እንዲ መዋጋት ምናምን አይሆንም አለ። ሰውየው ትልቅ አሊም ነው ትልቅ። እና እስቲ አሁን ከሙስሊም ማን ይቀርባል? እስቲ ሚዲያ ላይ እንዳለ የሚሰብኩት እኮ በቤተክርስቲያን ያደጉ ጦርነቱ የሚመሩ ይቅርታ አድርግልኝ፣ እኔ እምነቱ ልነካ አይደለም አከብራለሁ፣ ግን ይቅርታ አድርግልኝ። ይሄ እኮ ምንም ይቅርታ የምጠይቀው እኮ ነገር አይደለም። የሚታየውን ነገር ነው የተናገርኩት። ዲያቆኑን መውሰድ እኮ ነው። እሱ ብቻ አይደለም፣ እሱ ብቻ አይደለም። እንዳለ በቤተክርስቲያን ያደጉ ሰዎች እንዳለ አሁን መጀመሪያ ላይ ሀሳብ የጴንጤ ዋናው አይደለ? መጀመሪያ ይህን ሀሳብ ያቀረበው ምን ሀሳብ መሰለች? ምግብ ወደዛ መግባት መከልከል። ትግራይ ይኸኛውን ሀሳብ እንደዚህ ያቀረበው የሆነ የጴንጤ አስተማሪ እንትናን አግብቶ የነበረ የጂጂ ዘትን አግብቶ የነበረው ማን ነው? አንድ የጴንጤ አስተማሪ ስሙ ዛዲግ፣ እሱ ነው ይህን ሀሳብ ያቀረበው። እኔ እንጃ ኖ እሱ ባይበ እሱማ ትግሬ ነው። እሱ ሰው ሌላ እንዳለ እሱ የሆነ ሰውን አግብቶ የጴንጤ አስተማሪ የጴንጤ አስተማሪ አሁን ፖለቲከኛ ያ ነገር ሳይሆን ከእንትና ጋር ግንኙነት አለው ከአብይ ጋር እንደዛ ግንኙነት አለው። ኦፍ ኮርስ እና ስሙ ጠፋኝ። እና እንደዚህ አይነት ሀሳብ ያ ከቤተ ክርስቲያን ማን ነው ከፕሮቴስታንት ስር የወጡ ሰዎች ነው ሀገር እየረበሹ አሉት። እና እነ ዲያቆን እና እነዚህ ሰዎች እኔ እንጃ በጣም የሚገርም። አሁን ደግሞ እኮ የሚገርምሽ ነገር አማሮ የሚያስበው ነገር ክርስትናን ከፍ እያደረገ ይመስሏል እኮ አንዱ አሁን ክርስትናችን እንዲህ ለወላይን ገባውና ጠየኩት። እንደዚህ አጋጣሚ የሆነ ቀን ረፍት ቀን ነበር። ስማ አሁን ክርስትና ከፍ እያለ መሰለ እንዴ? አንደኛ አሁን ይሄ በኢትዮጵያ ክርስቲያን አምንም ትግራዊ እርግጠኛውን የምነግር አልኩት። አንደኛ ነገር፣ ሁለተኛ ተከፋፍላችኋል። መጀመሪያም ተከፋፍላችሁ ነበር። አብዛኛው ፐርሰንቱ የትግራይ ክርስቲያን ነው። ያው ህብረተሰብ አጠ እምነታችን ከፍ አለ ብለህ እንዴት ታወራለህ? አታፍሩም? ክርስቲያን እየደበደብ እንዴ ከሙስሊም ጋር የምትጣላ መሰለህ? እንዲ ያልኩት። እርስ በራሳችሁ እኮ ነው የምትባሉት። ደግሞ ስለ ክርስትና እዚህ ጋር ታወራለህ? ከቤተ ክርስቲያን የመጡ ሰዎች ስለሆኑ ነው። ገባሽ? ክርስትናን እያሳደጉ ነው የሚመስላቸው። ኢማጂን፣ ያንም ህብረተሰብ አጥተውት ማለት ነው። አሁን አንቺ የኢትዮጵያ ካቶ ምንትን ቸርት ምናምን ይባል ትቀበዋለሽ? እርግጠኛ ነኝ አትቀበልም። ክርስቲያኑ አይቀበሉም። እና እነዚህ ሰዎች አሟቸዋል። በቃ ለማንኛውም አብዷሉ። ከነዚህ ጋር ብዙ ደግሞ እኮ የሚገርም አንድ ላይ ነው ያበዱት በሚገርም ሁኔታ ማለት ነው። እና እኛንም አሳበዱን እንጂ የትግራይ መገንጠል ይኸውልህ፣ የትግራይ መገንጠል በጣም እንደ ተጠምተዋል። ትግራይን ተገንጥላ ለማየት የሚያሳዝን ነገር፣ ነገ ጠዋት መልሰው የነሱ የልጅ ልጆች ምናምን እድል ሰጥቷቸው ሊያው ከቻሉ እግዚአብሔር ያውቃል። የሌላ ያላሰቡት ነገር ማለት ነው። አሁን የኛ የኢትዮጵያ ትልቁ ጠላት ብሎ አሁን የሚነገረ ማን ነው ማለት ይሄ ሀፕን ከማድረጉ በፊት ማን ነው? ግብጽ ናት። ከዋው ጋር ከተገናኘ ይህ እውነትም አቅ ነው፣ የሚካድ ነገር አይደለም። መለስ ዜናዊም የነገረን ነገር ነው ይሄ። እናንተም እኛ የምንቀበለው አቅ ምን ቆይ ምኑን ምንድን ነበር እንትን መለስ ዜናዊ የነገረን ነገር ነው። የኢትዮጵያ ትልቁ ጠላት ግብጽ ናት። ኦፍኮርስ እሱማ ከድሮም ነው። ይሄ ሁላችንም አክሴፕት የሚያደርግ ነው። ትግራዊ ማንም አክሴፕት የምናደርገው ነገር ነው። ይሄ ነገር አክሴፕት ያደርጉታል እነሱ ያዩልን። ከዛ በኋላ ትግራይ ገት ይገንጠል ይላሉ። አስ ትግራይ ማለት ነው ከአባይ ጋር የተለጠፈች ቅርብ ርቀት ያለች ቦታ ናት። የራሷን ሀገር ካገኘች ከነሱ ጋር ተባብራ መሳሪያ አምጥታ ያናመተው ሀገሩን አትወረው
ትግራይን ማጣት ማለት ብዙ ነገር ማጣት ነው። ምንሽ ገብቶሻል? አይረዳቸውም አይረዳቸውም። አሁን ኦዶዋና ትልቁ ትግራይ ተገነጠለች፣ አገር ሆነች። ከዛ በኋላ ኮኔክሽን እንደ አገር ኮኔክሽን ትፈጥራለች። አዎ ኤግዛክትሊ። ከዛ በኋላ ግብጽ ደግሞ ጠላት ነው፣ እሷ ደግሞ ጥቅም ነው የምትፈልገው። በቃ አገር ናት። ምንሽ ገብቶሻል? መሳሪያ ይመጣል ምን ይመጣል። ከዛ በኋላ ማን ነው የሚጎዳው? ይህን ለምን አስቡም? የኛ ብሎ አባይ አባይ እሱ ነው እኮ ገባ። ኢንላይትመንት የለም እኮ በባዶ እኮ ነው። የሆነ ነገር ስታስብ ነገ ምን አብሮ ይመጣል? ገባሽ? ሌላ ማን ሰው ትግራይ ማጣት ማለት ነው። ሰው እኮ ቆረቆንዳ ምን ልበሉ ነው ይላሉ። ኦኬ ምን ልበላ ነው? ግን ሌላ መዘዝ እንዳለው አላወቀም። ገባ? እኛ እህል የሚገባል ከውጭ ሀገር እነሱ እሱ ነው። አሁን እህል ስለ እህል የሚያስቡት ለምን መሰለ? በዛ ልክ ነው ይሄ ማህበረሰብ ከምግብ መጠለያ እና ከልብስ አስተሳሰብ የወጣ አይደለም። ከዛ በላይ የሚያስበው በዛ ሌቨል ነው። አይችልም ገና ይሄ ደባረም ሌቨል ኦፍ የእንትና ሃይራርኪ ላይ ነው ያለው። የማስሎስ እንትን የለም ትራያንግል ገና ባርም ላይ ነው ያለው። እና ስለዚህ ምን ማለት መሰለህ አንተ ኤጁኬትድ ሆነ ወደ ታፕ ስትደርስ ነው ብዙ አዌርነስህ ምናምን የሚጨምረው እና ከእንዲ ባይ ዘ ወይ አንድ በጣም ደስ ያለኝ ዛሬ ከአንድ ልጅ ጋር ስናወራ በእንትን ራሱ ማለት ነው መለስ ዜናዊ ባንዲራውን ጨርቅ አለ ምናምን ብለን መቼ ነው ይሄን ያለው? እንግዲህ ከሰላሳ ዓመት ምናምን ባክ ነው አይደለም። እኔ ራሴ ተናድጄ ነበር የዛን ጊዜ ማለት ነው ነው በጣም ተናድጄ ነበር የዛን ጊዜ እንዴት ስሰማ ማለት ነው በሰማው ጊዜ እንዴት እንዲህ ብሎ ይላል እኮ ጨርቅ አይደለም ምናምን። ዛሬ ላይ ግን ስታየው ሃው ዊ አር ቢሃይንድ። እሱ ብዙ ጊዜ እነኚህ በጣም የበሰሉ ሰዎች አይኪዋቸው ሀይ የሆነ ሰዎች የሆነ ነገር ሲናገሩ ኢቭን የድሮ ሊቆች ማለት ነው የግሪክ ያ ነገር እሱ ብቻ እኮ አይደለም ያለው ሰው ነው ያን ነገር ያለው። ይህን ንግግር በዛ ሰዓት ግን ኦፒዲዮ የተመረጠው ኦፒዲዮ የኦሮሚያ ፕሬዚዳንት ይህን ንግግር ተናግሮታል። ግን ምን መሰለ እያልኩ ያለሁት እሱ በተናገረ ጊዜ ሰምተን ከዛ ደግሞ ሰምተን የተናደድን ሰዎች ማለት ነው እንዴት እንዲህ ይላል ያለ ሰዎች መለስ ጨርቅ ብሎ ያለበት ምክንያት ዛሬ ላይ ሆነ ስታስበው ኦ ማይ ጋድ። የተባለበት ምክንያት ምን መሰለሽ? አረንጓዴ፣ ቢጫ፣ ቀይ ልሙጥ ነበር እና ያ ልሙጡ መጥረፍ ማዕከሉ ላይ ያኛው ኮከቡ መግባት አለበት። ምክንያቱም በሁለት ነገር አንደኛ ሁሉንም ብሔረቦች ያከበር አልነበረም ያን ባንዲራ። ገባች? ያን ባንዲራ ተይዞ ሙስሊም ተገሏል። ያ ባንዲራ ተይዞ ኦሮሞ ተበድሏል። ስለዚህ ለኦሮሞ እና ለሙስሊሙ የተለየ ኢሜጅ እና ለሌላ ለትናንሽ ብሔሮች ጥሩ ኢሜጅ የሚፈጥረው አትሊስት ሌላ ነገር ላይ ለመጨመር አለበት ወይ መለወጥ አለበት የሚል ሀሳብ መጣ። አማራ የሚባለው እዛ ከስብሰባ ላይ ምን ይላል? ኖ አረንጓዴ ቢጫ ቀይ ስል መለስ ይህን ንግግር ተናገር። ይህ ጨርቅ ነው መቀየር አለበት፣ የሁሉንም ኢንተረስት የሚጠበቅ አለበት። ከዛ አረንጓዴ ቢጫ ማን ነው ማዕከሉ ላይ ኮከቡን ጠብ አደረገላቸው እና ይሄ ከዚህ አኳያ የሚገርም ግን ማለት ነው። አሁን ዝም ብለህ እንደው በሲምፕል ተርም ስታስበው ራሱ በተለይ ይሄ እነኚህ አራት ኮምቢኔሽን ዴድሊ ኮምቢኔሽን እምላቸው ይሄ ልሙጡ ባንዲራ ኢትዮጵያ የሚባለው እንደገና ደግሞ ምንድን ነው ሰሞኑን ስትቆጥራቸው የነበሩ ይሄ በቃ ከአማራ ይሄ ባንዲራው አንዱ ባንዲራው ልሙጡ ባንዲራ የሚከተል ኦርቶዶክስ ነኝ የሚሉ እነኚህ ኮምቢኔሽን አንድ ላይ ካሉ እምነቱ ይኸውልህ ኦርቶዶክስ እምነት ባንዲራው ልሙጡ ባንዲራ ኢትዮጵያ ካሉ አማራ ኢትዮጵያ ካሉ እና አንደኛው ደግሞ የረሳሁት አለ አንድ አለ ሌላ እነኚህ ኮምቢኔሽኖች ዴድሊ ናቸው። እናንትን የድሮ ስርዓት ናፋቂ ይሄ ደጋግመህ ካየሃቸው በቃ የድሮ ስርዓት ናፋቂ ከሆንክ ልሙጥ ባንዲራ የምትጠይቅ ከሆነ እንደገና ደግሞ ኦርቶዶክስ ከሆንክ እና አራተኛው ደግሞ ምንድን ነው ያልኩ ዴድሊ ናቸው። ዴድሊ ኮምቢኔሽንስ ናቸው። እና ምንድን ነው ልልህ ያልኩት ባንዲራው ራሱ ለምሳሌ አምጥተ የኢትዮጵያ ነው ለማለት የሚቸግረው ምንድን ነው? ይሄን ባንዲራ ወስደ ለሙስሊም ልትሰጠዋች ይውል ከምን የወረደ ነው የሚል ነገር ከእግዚአብሔር እንደወረደ እንደተሰጠህ እንደገና እሱ ባንዲራ ተይዞ ሙስሊሙ የተበደለበት ቦታ አለ። እንደገና ደግሞ እነሱ
ከእግዚአብሔር የላከውን ብሎ ያስባሉ። ኦኬ እግዚአብሔር ከላከው እኛ እግዚአብሔርን አናውቀውም። ሶሪ እኔ እግዚአብሔርን አላውቀውም። አንቺ ደግሞ አላህን አታውቅም። እምልሽ ገብቶሻል? የሚያጣላ ነገር አይደለም። አንቺም ያከብራል በትክክል። እና አሁን እና ምን እያልኩ መሰለ፣ አሁን የኢትዮጵያ ውስጥ ለምሳሌ አንዱ ሶስተኛው ማህበረሰብ ሙስሊም ነው። ስለዚህ ይሄ ባንዲራ ሙስሊም ነው። አረ ማርዬ እያልኩ ያለሁት ግማሽ በላይ ከግማሽ በላይ ከግማሽ በላይ ሙስሊም ነው። አንድ ሶስተኛው አይደለም፣ ከግማሽ በላይ ሙስሊም ነው። ከግማሽ በላይ ከግማሽ በላይ ምናምን ገብተሽ የኢትዮጵያ ስታቲስቲክ ስታቲክ ለአንደኛ ለመሰለ አይ 30 ምናምን ፐርሰንት ይመስለኛል ከግማሽ እየቆራረጡ ነው። እኔ ኦሮሚያ አብዛኛው ፐርቱ አብዛኛ ፐርሰንቱ ሙስሊም ነው። አፋር ሂጂ፣ ሱማሌ ሂጂ፣ እንዳለ ሩራል ቦርደሩን ሂጂ፣ ቤንሻንጉል ሂጂ እንዳለ። እናንተ ጋር ሰሜን እኮ ነው ክርስቲያን ያለው። ለምን ይዋሻል? እናንተ ዶሚኒስ ስለምታደርጉ ጮቁናችሁ ለመሰለች። በእናንተ በመለ በኬፒኤልኤፍ እንግዲህ የሙስሊሙን ማጆሪቲ አይፈለግም ነበር። ምክንያቱም ብዙ ነው ከተባለ እዛ ጋር ዲማንድ ይኖራል። ገባሽ? እንደዚህ ብዙ ነው ቡነን እንደዚህ ነገር አናገኝም ይባል። ዲማንድ እንዳይመጣ ድሮም ተጨቁኗል፣ አሁንም እየተጨቆነ ነው። ይሄ ይቀጥላል፣ እናውቀዋለን። ግን ይሄ እንዳይቀጥል የአቅማችን መታገል አለብን። ይሻላል፣ እንታገላለን እንጂ ከግማሽ በላይ እርግጠኛ ኦሮሚያ ላይ አብዛኛ ፐርሰንቱ ከ80% በላይ ሙስሊም ነው። ይሄ ጠይቅ ይዛ ለኦሮሞዎች ታገኛቸዋለች፣ ኦሮሚያ ላይ ማለት ነው። አፋር 100% ሙስሊም ነው። ቤንሻንጉል ሙስሊም ነው። ሶማሊያ ሙስሊም ነው። እንዴ ምልልህ መሰለ እነኚህ ሰዎች ፖለቲካቸው፣ አንደኛ እኔ ፖለቲካ ያውቃሉ ብዬ አልገምም። እዛ አካባቢ ያሉ ማህበረሰብ ገና ለምን መሰለ አሁን ይህንን ሳመጣልህ፣ አንተ ለምሳሌ እኔ ልበልህ ምሳሌ ነው፣ ኢትዮጵያን አንድ አድርጌ እንድትኖር እፈልጋለሁ ብዬ ሳስብ ይህንን ህዝብ ወደ መሀል ሁሉም ሰው ገባ፣ ዊን ዊን ሲቹዌሽን እንዲሆን ወደ መሀል የምታመጣው ሙስሊሙንም ኦርቶዶክሱንም ፕሮቴስታንቱንም ሁሉንም አክብረ ገብቷል አይደለ? አሁን ቆይ አንድ ልንገርሽ፣ አሁን ከ76 ባለስልጣን አዲስ አበባ የሾመችው ከ76 ባለስልጣን 4 ሙስሊም ነው። ኢማጂን ዋዳዚ ሚ አራት። አዎ። እና ምን መሰለ እያልኩት ያለሁት ምንድን ነው፣ በባንዲራ አሁን መተ ኦሮሞ ማህበረሰብ ማጆሪቲ ሙስሊም ማህበረሰብ በተለይ ይሄ ባንዲራ እኔን አይወክልም ብሎ ካለ ከዚህ ህዝብ ጋር አብረህ ለመኖር የሆነ ስምምነት ላይ መድረስ አለብን። ህወሀት ምን አደረገ? ህወሀት ምንድን ነው ያደረገ? ኮከብ ጨመረ። ኢህአዴግ ምንድን ነው ያደረገ? ኮከብ ጨመረ። ያውም እኔ ይሄ ነገር ሲደረግ በእንትን ነው አይደለ? በውድድር ተደርጎ ይሄ አንደኛ የወጣ ይሄን ያክል ይከፈለዋል፣ ሁለተኛ የወጣ ይሄን ያክል ተብሎ ምናምን ነገር ነው አይደለ? ሰዎች ናቸው ስዕሉን ስለው ያሸነፈው ነው እኮ እዛ ላይ ሆነው እንጂ ህወሀት አይደለም። ዝም ብሎ አምባሻ አምጥቶ የለጠፈው ሰው ነገሮችን አገናኝቶ እንትን አለው እንጂ አምጥቶ ዝም ብሎ አመሳሰለና ነው ብሎ አለው እንጂ ዛሬ ምንድን ነው የሚሉት አምባሻ ከሚለው ደግሞ 666 ነው የሚለው እኮ አለ። ገብቷል ምል እና ይኸውልህ፣ ሙስሊሙን ማካተት ከፈለግ ይሄ ባንዲራ ኦኬ የሆነ ነገር ማድረግ አለብን። ማንም አይቀበለው፣ ማንም አይቀበለው። ባለፈው አሁን በዚህኛው እንትን ላይ የተከሰነውን አዲስ አበባ ላይ ንገረች፣ በዚህኛው ጥቅምት ሲያከብሩ ቤተል መስጊድ ጋ ማለት ነው። ከዚህ ቀደም ማለት ነው ደፍሮ እዛ አደባባዩ ላይ እንደዚህ አርግቶ አቁም ነበር፣ እንደዚህ እንሰራለን ምናምን። አደባባዩ ማለት ከመስጊዱ 5 ሜትር ነው። ከዛ በኋላ ኮከብ የሌለው ማለት ኮከብ የሌለው እዚህ ጋር አይሆንም ብሎ ሙስሊሙ ጥል ተነስቶ ነበር። ከዛ በኋላ አቡበከር መጥቶ አቡበከርና ወቅሹ አሁን እነዚህ ከያዲ ጋር የተለጠፈው ኦልሬዲ ተለጥፎ እነሱ ምናምን ነገሩ ምንም አይደለም። እሱም ጥሩ ሰው ነው። ይሄን አልንትን ምቻ አይደለም ለማግባባት የሚሞክር ነው። አልተሳካለት። ጥሩ ሰው ነው ግን ለማቀራረብ ይሞክር ነው። እና እነሱ መጡ ይሄ ነው ለመፍታት እና ባንዲራው ሙስሊም አይቀበለው። እሺ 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 ይኸውልህ የባንዲራው እዚህ ጋር አሁን የሚወራበት ሰዓት አይደለም ላልከው ሰው ያገናኘሁት ለምንድን ነው አብረን ለመኖር ሰዎችን በጠቅላላ ብሔር ብሔረሰቦችን ወደ መሀል ጊቭን ቴክ ነው መሆን ያለበት። እኔ ያልኩት ብቻ ብለህ ስትል ሰው ላይ እየጫንክ ነው፣ በጉልበት ማለት ነው። ወይ አንደኛ ፖለቲካና ሃይማኖት መለያየት አለባቸው። በዚህ መተማመን አለብን። ሃይማኖት አባቶች ወይም ሃይማኖት ከፖለቲካ ጋር ሚክስ ማድረግ ከጀመሩ ባድ ኮምቢኔሽን ነው፣ ዴድሊ ኮምቢኔሽን ነው። ለምን ፖለቲከኞቹ
ፖለቲከኞቹ ሃይማኖትን ተጠቅመው የሃይማኖት ጠብ ሊያስመጡ ሊያስነሱ ይችላሉ። ለጥቅማቸው ሲሉ እነሱ ገዳይ ለመቆየት ሲሉ ህዝብ ሊያጨራሩ ይችላሉ፣ ሊጠቀሙበት ይችላሉ። እየተጠቀሙበትም ነው። እንደሁን አሁን አብይ አህመድ እየተጠቀሙበት ነው። እንዴ ዋናውን ሰውዬ እንደዛ ሊሆን ይችላል። ይሄ ደግሞ ፌር አይደለም፣ ፌር አይደለም። አንድ እሱ ሁለተኛ ነው። ኢትስ ናት ሰፐሬትድ። ለምን እንዴት ኢትስ ሰፐሬትድ ካልክ እኮ ዳንኤል ክብረት ምንድን ነው የሚሰራው? በቃ ዘ ሲምፕለስት ኤግዛምፕል እኮ ለአንተ ዳንኤል ክብረት ኢዝ ፓርት ኦፍ ዘ ጋቨርንመንት አይደል እንዴ? ኢት ኢዝ ለምን አይንህን አስፍተህ ማየት ካልቻልክ ነገሮችን ዝም ብለህ አጥብበህ። አሁን ለምሳሌ ህወሓት ምንድን ነው ቴሮሪስት ነው ምናምን ብለህ ስትል ስለተነገረህ ነው እንጂ አብይ አህመድ አብረን እንስራ ባላቸው ጊዜ እነኚህ ሰዎች አብረው ቢሰሩ ኖሮ ዛሬ ላይ አንተ መተህ ቴሮሪስት ነው ልትል አችልም ነበር። የተሰጠህን ነው የተቀበሉ፣ ያጎረሱህን ነው መልሰህ ያሳየ። ሌላ ነገር አይደል። አቋም የላቸውም። አቋም የላቸውም። አቋም አቋም የላቸውም። እያልኩት ያለሁት ግን እያልኩት ያለሁት ምንድን ነው እያንዳንዱ ነገር እንዲያነሳን ካየን ማለት ነው። በቋንቋም ብትሉ በፈለጋችሁት ነገር ብትሉ በማፒንግም ብትሉ ሁሉ ነገር በጠረጴዛ ዙሪያ ሲሆን ነው እንጂ በጉልበት እኛ ያልነው ነው ትክክል ብቻ ሆነ። ወግቹ ጋር እየጠየቀኝ ነው የሆነ ልጅ ደግሞ እየጠየቀኝ ነው። ይቅርታ አገር ለምንድን ነው በአማራ ደግሞ የማታረገው ለምንድን ነው ምናምን ብሎ መፍታችን እኮ ነው። ምን ይሄ እያጠፋ ስለሆነ ዛሴ እያጠፋ ስለሆነ ኖ ስላጠፋን ብቻ አይደለም፣ መብትህ ነው። በቃ መብቴ ነው። ይሄ ራሱ የሰውን መብት ማፈን ነው። አንተ ተነስተህ ሰው ሲናገር ይኸውልህ፣ የአንተ መብት ምን መሰለህ? ባጭሩ ልንገርህ፣ መብትህ መስማት ከፈለግ ትሰማለህ። ይሄ መስማት ካልፈለግ ትተህ ነው የምትወጣው። እና ዲፌንስ ማድረግም ይችላል መስጠት ከፈለግ እንጂ ዲፌንስ ማድረግ ትችላለህ። ግን አትናገሩ ማለት ለምንድን ነው የምታነሳው ብለህ ዩ ሃቭ ኖ ራይት ቱ ሴይ ዳት። ይሄ የፍሪደም ኦፍ ስፒችን ነው አታክ። ስለዚህ ምን ማለት ነው እያንዳንዱ ሰው የሰዎችን መብት በተለያየ መንገድ የማፈን እንትን ይታይበታል። ግን ከመንግስት ግን ያን እንላለን የህወሓት መንግስት አፋኝ ነበር ትላለን። ዚስ ኢዝ ዋት ኢት ኢዝ። እያንዳንዱ ሰው ራሱ የሰውን የመናገር መብት ካልጠበቀ ራስህ አንተ መንግስት ብትሆን አፋኝ ነበር። ነገ ደግሞ ነገ አማራ ላይ መምጣት እኮ አይቀርም ይሄ ነገር። ህወሓት 27 ዓመት ህብረተሰቡን ዲሲ ላይ ሰልፍ አስወጡ። እኔም እኮ ወጥቻለሁ፣ ያው በጊዜው ይቅርታ እና እዚህ ዩኬ ላይ ወጥቻለሁ፣ እኔም ሰልፍ ማለት ነው። ህወሓት ገዳይ ምናምን ብለን ወጠን ገብ በጭንቅላታችን ላይ ብሬኖች ታድርገናል። በቃ እዛ ሴት አለቀ። እና ማን አሁን አይ ተደማመጡ እያሉ ነው። እና ተራ በተራ እየተደማመጥን ኤኒዌይ የሆነ ሰው ሊገባ እየፈለገ ነው። ቲፒኤልኤፍ ዘ ሶርስ ኦፍ ፕሮብለምስ ፒሪድ ስ ዩ አር ኢንታይትልድ ቱ ዩር ኦፒኒየን። እኔ እንትን የለኝም፣ ግን መግባት የሚፈልግ ሰው መግባት ይችላል። አስገቢኝ ወይ ደዊ የሚላለ መደወል አልችልም፣ በስልኬ ነው እና ቴንክ ዩ ሶ ማች። እሺ ቴንክ ዩ ሶ ማች። ኦኬ ባባይ። ማለት ኧረ ግድ የላችሁም። ይሄ ራሱ ይሄ አሁን ያለው ሲቹዌሽን እዚህ ጋር የምንጻጻፈውን ስታዩ፣ ይሄ ያለው አታክ ስታዩ፣ እንዴት ብዬ ነው እኔ ከሌላ ሰው ጋር መኖር የምችለው? ቶለራንስ የለም ጋይስ። ኢትዮጵያኖች መሀል ቶለራንስ እንደሌለ የምታዩት በኮሚኒኬሽን ደረጃ እንኳን ዊፌል በቃ ራሳችን ዊፌል ቢግ ታይም ዊካን ኮሚኒኬት ዋን አናደር ዊዝ ዋን አናደር። ትልቁ ችግራችን እሱ ነው። የሰዎችን ማቴው አማረ እና እሺ ግባ መቼም ዊር ቴኪንግ ሪስክ። ማን መቶ ስድብ በስድብ ማለት ሚዲያ ላይ ሊሳደብ እንደሚመጣም አይታወቅም። ግን ሩቅ አንሄድ፣ መንግስት ጋር ሳንደርስ እኔ ከዚህ ሰው ጋር ከዚች ሴት ጋር እንዴት ነው ያለኝ ኮሚኒኬሽን፣ ኢንተራክሽናችን ምንድን ነው፣ ኢንተርፐርሰናል ሪሌሽንሽፓችን ምንድን ነው ብላችሁ ብታየው ዚስ ኢዝ ዌር ዊ ፌል። እያንዳንዳችን 100 ሚሊዮን ህዝብ 50 እና 50 ሚሊዮን ኦፖዚት ከቆመ እንኳን አይደለም ጦርነት መግባት ዩ ዶንት ሃቭ ቱ ሃቭ አ ሪዝን። እያንዳንዱ ከሰው የሚወጣው አንደበት የሚጎመዝዝህና ለስድብ የምትጋበዝ ከሆነ መሳሪያ ቀብለውን ለሁላችንም ግራና ቀኝ ቆመን በንግግር ባንግባባ የምንረሻሸን ህዝቦች ነን። ስለዚህ
ኢትዮጵያ አንዱና ትቀጥላለች የሚለው ድሪም ኢስ ጀስት ጋና ቢ አ ናይትሜር ውሸት ነው ሊሆን አይችልም ነጮች በሰላም የሚኖሩት በተለይ ውጭ ላላችሁት ዲያስፖራ ነው የምለው ኤቭሪ ሲንግል ዴይ ኤክስፒሪየንስ የምታረጉት ነው ያለ ኮሚኒኬሽን ያለው ዲሰንሲ ያለ ሁሉ ነገር እያያችሁ እያየን ከእርስ በርሳችን ጋር ግን ያለን ኢንተርፐርሰናል ኮሚኒኬሽን ስኪላችን ዚሮ ትነን ነው በቃ እዚህ ላይ ነው መስራት ያለብን ጋይስ ይሄ እኔ አም ናት ሴይንግ አም ራይት ነገሮች ሁሌ ፐርፌክት ናቸው ማለት አይደለም ያንተ ሮንግ ነው አይደለም ሁሉም ነገር 50-50 ነው እንደገና ደግሞ ያንተ ፖይንት ኦፍ ሬፈረንስ ነው የሚወስነው ባለ እንዴት ነው ኤክስፖዠርህ ልክ ኤክስፖዠርህን ነው የምትመስለው በትምህርት ሊሆን ይችላል በአኗኗርህ ሊሆን ይችላል በኤክስፖዠርህ ልክ ነው ያንተ ኳሊቲ ምን ማለት ነው ቲዲኤፍ ዛሬ ላይ ያለው ቁመና ያ ሁሉ ከቲዲኤፍ ጋር 95-5 ተብሎ ሲገጥም የቲዲኤፍ ቁመናውን የምታየው ኤክስፔሪየንሳቸው ነው ስለዚህ ቲዲኤፍን ለምሳሌ አሸንፋለሁ ብለህ ልትላችልም በፉከራ ልታሸንፋችልም ያንን ነገር እነሱ ላይ ያለውን ነገር ጀግንነት ተላብሰ መገኘት መቻል አለብህ እንደሱስ ካልሆንክ ድረስ በጉራና በሽለላ ብቻ ዩኖ እኔ ጀግና ነኝ ልትላችልም ዩ ሃቭ ቱ ብሪንግ ኢት ቱ ዘ ቴብል ሾው አስ ያንተ ጀግንነት አምጥተ ማሳየት ነው በስድብ አይደለም ቴሮሪስት ይሁን አይሁን ዳስ አናዘር ስቶሪ እሱ ምንድነው በጠረጴዛ ዙሪያ መግባባት ለመግባባት ስላልሄድን ልክ እንዳሁኑ ማለት ነው አሁን እዚህ ላይ ያለው ሰጥ አገባ መግባባት እንዴት እንደማንችል እንደ ህዝብ ይቺ ዝም ብላ ሳምፕል ልትሆን የምትችልናት ለኢትዮጵያኖች ሳምፕል ልትሆን የምትችልናት ሳምፕል ይሄውን እዚህ የምታውት በጠቅላላ ይሄ ሁሉ ውጥንቅጥ ምናምን ሜንታሊ እንዴት ትሪገርድ እንደሚሆን በትንሽ ነገር ትሪገር አሁን እዚህ ጋር የመናደድ ምልክት የምታሳየው ምን ያህል እንትን እንደሆነ ትሪገርድ በትንሽ ነገር ዩ ጌት ኦፍ ሲ ቶለራንስ የለም አሁን እንደዚህ አይነት ሰው ወጥቶ ጦር ሜዳ መሪ ብትሆን አንተ አሁን አንተኛው ሰው መሪ ብትሆን አገር የምታቃጥል ሰው ነው የምትሆነው መቻቻል ከአለመኖሩ ነው የኛ ትልቁ ድክመት አለመቻቻላችን ደግሞ ይጎዳን ምንድነው አንተ ትብስ አንባባልም ዘር ለዘር እኔ ነኝ የበላይ እኔ ምን ትስነኝ የከተማ ኮንክ የገጠር ወይ የክፍለ ሀገር ሰው መናቅ በይሄ ሁሉ ይሄንን ግሳንግስ ጥለን እንደ ሰው ወደፊት ካላ ዘመንን በስተቀር አይ ጋራንቲ ዩ ይቺ የምትሏት ኢትዮጵያ በእኛ ጀነሬሽን ሺስ ጋና ቢ ጎን This country is going to be gone for good. እኔ እየነገርኳችሁ ነው ተረት ሆና ነው የምትቀረው ከሆነ በኋላ ነገር ከሆነ በኋላ አይ ማለት ምንም ማለት አይደለም አይ ማለት ምንም የሚመልሰው ነገር የፈሰሰው አይታፈስም እስካሁን የሞተው ህዝብ በዚህ ጦርነት እስካሁን የሞተው ህዝብ እስካሁን የወደመው ውድመት በተለይ ነው ማለት ህወሓት 27 አመት ዘረፈች ያውም ነው ማለት ለኮንስትራክሽን በየኮንዶሚኒየሙ በየመንገዱ የፈሰሰው የኢትዮጵያ ሀብት ያ ሁሉ የፈሰሰው የኢትዮጵያ በግንባታ የፈሰሰውን ሀብት ዘርፈዋል ምናምን ለምትሉ ሰዎች ዛሬ ላይ ይሄ ሁሉ አንቶቮን ምናምን በየቦታው እየወደቀ ሲረግፍ ስታዩት የኢትዮጵያ ገንዘብ እየባከነ እንደሆነ የማይገባችሁ ሰዎች ቆም ብላችሁ አስተውሉ ትላንትና የሚቆጫችሁ ማለት ነው ለኮንዶሚኒየም ወጥቶ ለኮንስትራክሽን ተብሎ እዳ በዳ አደረጉን እያላችሁ ማለት ነው አሜሪካ ስንት እዳ ነው ያለባት ስትሰራ በብድር ነው ማንንም በካፒታል ተነስተው ካፒታል ይዟል እንኳን አይደለም አንድ ሀገር ስትመራ እያንዳንድ ቤት አለኝ የምትል ሰው በሞርጌጅ ነው ቤት የምትገዛው እዳ ይዛ ነው የምትገዛው ህወሓት ያ ሁሉ ኮንስትራክሽን ሲሰራለህ ተበድሮ የሚሰራለህ ለምን ነው ታዲያ አይኤምኤፍ ያለው ለደድ ሀገሮች ለማበደር አይደል እንዴ ሪሊ ኢፍ ዩ ቲንክ አባውት ማለት ነው ኢፍ ዩ ቲንክ አባውት አይኤምኤፍ እኮ ያለው ለደድ ሀገሮች ብድር እንዲሰጥ ነው ለምን ነው በብድር ነው የምታድገው ተበድረ ሰርተ ቤት ባለቤት የሆንክ በሙሉ የቤት ባለቤት ፎርጌት አባውት ሄርሜላ ሺ ኢዝ ቢኒዝ ማይ ሹዝ ልንገራችሁ
እሷ ተዋት እሷ የእሷን ደግሞ ነግራችኋለሁ። የእሷ ታርጌት ለኢትዮጵያ ሕዝብ ለማለት ሳይሆን የእሷ ታርጌት ሲኤንኤን ትልልቆቹ ኒውስ ስተንትኖች ናቸው፣ አውትሌቶች ናቸው። ለምን የእሷ ታርጌት ከአንድ ስቴት አንከርነት ወጥታ ምናልባት ታርጌቷ ማመሰላችሁ ጥቁር ናት፣ ኢሚግራንት የኢሚግራንት እንትነች። ጥቅሟ ምንድነው? ነገ ጠዋት የፎክስ ኒውስ ሊቀጥረኝ ይችላል በሚል ነው። አቴንሽን ፍለጋ ነው። ዶን ፉል ዮርሰልፍ፣ ሞኝ አትሁኑ። በወንድማማች መሀል የሚገባ ሁሌ ሰይጣን እባብ ነው። ይች ሴት ያላደገችበትን የማታውቀውን አንብባ ገብታ እሷ እንዲህ ስላለች ጀስት ቢካዝ የእናንተን አይዲያ ስለተናገረች የምትፈልጉት መስማት የምትፈልጉትን ስለተናገረች ነው እንዲህ የምትሉት። መስማት የምትፈልጉትን የሚናገር ሰው በጠቅላላ ወዳጃችሁ ነው። ደሞመንት ፍሊፕ ሲያደርግ ዮኒ ማኛን ማየት እኮ ነው። ዮኒ ማኛ የምትፈልጉትን ሲነግራችሁ ሁል ጊዜ ማኛዬ ማኛዬ ትሉታላችሁ። ደሞመንት ግን ፍሊፕ ሲያደርግ ዩ ስታር አታኪን ሂም፣ ፍሊፕ ፍላፐር ነህ ምናምን የምትሉ ሰዎች ናቸው። ይሄ ነው ትልቁ ችግር። ይቺ ሄርሜላ የምትሏት ነገ ጠዋት ለማየት ያብቃችሁ። ሺ ኢዝ ዋኪን አፕ ደ ላደር በምክንያት እነኚህ ሰዎች ደግሞ በተለይ እዚህ የሚያድጉ ሰዎች ወይም ፎሬነሮች ምንድን ነው በእንድች አጋጣሚ ነው አንደርሰን ኩፐርን ያየ ሰው ሄርሜላ እንዲህ ስላለች ሊገርም አይችልም። አንደርሰን ኩፐር የኤሲ 360 የደረሰው ምን አድርጎ ነው? ብዙ ኤክስፖዠር አግኝቶ ነው፣ ሌላ አይደለም። ብዙ ኤክስፖዠር ይህች ሴት ይሄን የምታደርገው ምናልባት ፎክስ ኒውስ ዘረኛ ላለመባል ጥቁር ሊቀጥር ይችላል። በዛ ላይ ፎሬነር ናት አመጣጧኒው። ከዛ ባሻገር ደግሞ ጥቅሟ ምንድን ነው? አሀ ሺዝ ዋኪን አፕ ተ ላደር ይሲ የናሽናል ፕራይም ታይም አንከር ልትሆን ትችላለች ነገ ጠዋት። ለምን ፎክስ ኒውስ ሲኤንኤንን ፌክ ኒውስ ስለሚል ሺ ኢዝ አጌንስት ሲኤንኤን። ስለዚህ ምንድን ነው ለራሷ ጥቅም ነው። እና ሄርሜላን ምላስ ስትል ቲንክ ትዋይስ ዩ ዶንት ቴል ሚ ዳት አም በረር ዳን ዳት። ብዙ ነገር እኔ ማገና ማመዛዘን እችላለሁ። ልንገር አብዛኞቻችሁ እዚህ አብዛኞቻችሁ ትልቁ ችግራችሁ ምንድን ነው መሰላችሁ? እኔ አም ናት አፍሬድ ቱ ዋክ ባይ ማይሰልፍ አይ ካን ዋክ ዘ ዋክ ባይ ማይሰልፍ። እናንተ ግን ምንድን ነው ሁል ጊዜ ከመንጋ ጋር ተደባልቃችሁ ማቅጠም ስለምትወዱ ነው። ትልቁ ችግር ያ ነው፣ የአበሻ ችግር። ወን ዩ ኖ ሮንግ ኢዝ ሮንግ እንትን ከቨር ፔጅን ማየት ትችላለህ። ወን ዩ ኖ ሮንግ ኢዝ ሮንግ ዩ ስቲል ፎሎ ደ ሄርድ መንጋውን ተከትለህ ነው የምትሄደው። ትክክለኛ ሆነ ብቻህን ግን ብቻ ትክክለኛ እንደሆንክ እያወቅ ብቻህን መቆም ያስፈራሃል። ስለምትፈራ ነው እንጂ አይ ጋራንቲ ዩ ነፍሳችሁ ስህተትና ሮንግና ራይት ታውቃለች። ነፍሳችሁ እያወቃችሁ ግን ፊት እየነሳችሁ ነፍሳችሁን ፊት እየነሳችሁ ለስጋችሁ ታዛዥ ለዘራችሁ ታዛዥ እየሆናችሁ ነው የምትኖሩት። መቼም አይ ፕሮሚስ ዩ ዲስ መቼም ይሄ የእናንተ ያዙኝ ልቀቁኝ የምትሉለት ብሄር መስመሩን እስካላስተካከለ ድረስ አይ ዊል ነቨር ስታንድ ዊዝ ዩ ጋይስ አይ ካን ስታንድ ባይ ማይሰልፍ። ልንገራችሁ ሁል ጊዜ መንጋ የተከተለ አይደለም የሚያሸንፈው። እኔ ለማሸነፍ አይደለም ግን ከትክክለኛ ጋር ከክርስቶስ ጋር ለመቆም ከፈለግ ብቻን ነው የምትቀረው። ክርስቶስ ብቻውን ነው ጎልጎታ ላይ የተሰቀለው። ብቻውን ንጹህ ሆኖ የተሰቀለው ክርስቶስ ብቻውን ነው። አብሮት አንድ ደቀ መዝሙር አልተሰቀለም። ዩ ኖ ዋይ ቢካዝ ስለሚያስፈራ። እውነት ሁል ጊዜ ሪስክ አላት። ከእውነት ጋር ከቆምክ ልትሞት ትችላለህ። ከእውነት ጋር ከቆምክ ብቻ ልትቀር ትችላለህ። ጌስ ዋት ግን ምንጊዜም ግን ፍሪ የምታደርግህ እውነት ብቻ ናት፣ መንጋ አይደለም። መንጋ ሁልጊዜ መንጋ ነው። የጀርመን ሂትለር ጂዎችን ሲያጠፋ ሲገድል የጀርመንህን ህዝብ ከኋላው አሰልፏል። ያን ሁሉ የጀርመንን ህዝብ አሰልፎ ዛሬ ግን ዴይ ሪግሬት ኢት ዳስ ዴር ዳርከስት ሂስትሪ። ለጀርመኖች ዳስ ዴር ዳርከስት ሂስትሪ ዊች ኢዝ ጎና ቢ ዩ ቱሞሮ አይ ጋራንቲ ዩ 100%። ነገ እያንዳንድሽ ዛሬ በትግራይ ሞት በትግራይ ሀዘን የተሳለቅሽ የተራገማችሁ ክፉ ያደረጋችሁ ወገኖቻችሁን የጠቆማችሁ ለመንግስት አዲስ አበባ እየኖርክ ማለት ነው፣ እየጠቆም ያስራብክ ገንዘባቸውን ንብረታቸውን የወረስክ እያንዳንድ
ነገ በስጋም በነፍስም ትከፍላለህ። This much I guarantee you. ስለዚህ ሌላ ሌላ ነገር ውስጥ ከመግባታችሁ በፊት መጀመሪያ enlighten yourselves ለማንበብ አዙረህ ለማየት አንገትህን ተጠቀምበት። ከዛ በኋላ እንደ ሰው መጣ ፖለቲካ ማውራት ትችላለህ። Until then ግን ልንገራችሁ you are taking baby steps which is going to make you way behind in the back. እና ብዙ ነገር አይተናል ብዙ እየሰማን ነው ሁሉ ነገር it's open out ሁሉም ነገር ገብተህ አብይ አህመድ ማን ነው ብትል 3 አመት የተናገረውን ቁጭ ብለህ ብትሰማ አንዱ ካንዱ ይጋጫል። አንተ ግን አብረኸው እየረሳህ ትላንት የተናገረውን ረስተህ ዛሬ ከሱ ጋር ትከተላለህ። ትላንት የደፋም ዛሬ አነሳለሁ ይላል። ትላንት ያነሳውን ዛሬ የደፋ አብረኸው ግን ፍሊፕ ፍሎፕ እያደረክ የኖርከው አንተ ነህ። you are flip floppers ምክንያቱም እውነተኛ ሰው ከሆንክ ይሄ ነው አቋሜ ብለህ ካልክ ፍሊፕ ፍሎፕ የሚያደርገው you make them straight ለምንድን ነው እዚህ ጋር ፍሊፕ ፍሎፕ ያደረከው ትላለህ። አንተ ራስህ ግን if you are one in the same ከዛ ጋር ፍሊፕ ሲያደርግ you flip flop flop together that's what you do ከህዝብ ጋር ከመቆም ይልቅ አንተ የምትቆምለት ከማጋ ነው። እኔ አማራ ስለሆንኩ ከአማራ ጋር መቆም አለብኝ። ፕሮቴስታንት ስለሆንኩ ከአቤ ጋር መቆም አለብኝ። ይሄ አስተሳሰብ እንኳን አይደለም ቤት ማፍረስ አገርን እንኳን አይደለም ህዝብ ለህዝብ ማጣላት አገርን አፈራርሶ ሂስትሪ ሆነ ነው የምትቀረው። በቃ አለቀ። ሂስትሪ ሆነ ነው የምትቀረው። ባይ ዘ ዌይ አበባ ውቤ ምናምን እንግሊዘኛ ትንሽ ፊደል ቁጠሪ that's not how you spell it እና አትሾዱ ህዋትን ጣላው ብላ ዲስሚስ አታድርግ። ህዋት ብዙ ነገር አድርጎልሃል one way or the other። ይሄ ምን መሰለ ስትጣላ እስከ መቃብር ይሄ ነው አገር የሚያፈርሰው። ስትጣላ እስከ መቃብር ከጠላ አንተ ክርስቲያን ልትሆን አትችልም ሲጀመር። forgiveness የክርስቲያን ነው። በእኔ ሙስሊሙን አላቅ የነሱ የተሻለ ደሞ ሊሆን ይችላል። forgiveness ግን ክርስቲያንነት ነው። forgive ማታረግ እንደዚህ በዚህ አይነት ሳውር የሆነ በጣም ሶልቲ የሆነ የምትጣላ ከሆነ ከክርስቶስ ጋር አይደለም። እኔ ፕሮቴስታንት ነኝ ኦርቶዶክስ ነኝ ካቶሊክ ነኝ I don't give a shit ውሸት ነው። ለምን አንተ if you don't walk the walk you can't say you're a christian ክርስቲያን ልትላችልም። ቀኝህን ሲመቱ ግራህን ስጥ ያለህን ሃይማኖትህን እየካድክ ሰይጣን ስራ እየሰራ አዎ ካት ስለሆነ ዴ አዩ ሚን ሲሪየስሊ እውነት ይሄ ብሬን ዋሽድ አይደለንም ነው የምትሉት? ብሬን ዋሽድ አይደላችሁ እንዴ ማለት? አረ ግድ የለም እራሳችሁን እያንዳንዳችሁ ቁጭ ብላችሁ አንብቡ። ይሄ ማጆሪቲ ደግሞ ልንገር በየትምህርት ቤቱ እኔ ከዚህ በፊት ይችን ነገር ቁጭ እያስብባት ይሄ ማጆሪቲ አበሻ ከአንድ ክላስሩም ውስጥ ከመቶ ከሰማንያ እና ከመቶ ተማሪ 10 ልጅ ከተገኘ ነው ደህና ማሰብ የሚችል አሳይመንቱን በትክክል ሰርቶ የሚመጣ ስታስተምረው የሚገባው ከመቶ ተማሪ ወይ ከሰማንያ ተማሪ 10 15 ተማሪ ካለ ዩ አር በጣም እድለኛ ነህ። ስለዚህ ምን መሰለ የሚያሳየ ማጆሪቲው የትኛው ካታጎሪ ውስጥ እንዳለ ነው የሚያሳየ። እዛ ካታጎሪ ውስጥ ያለ ማህበረሰብ መቶ ፖለቲካ ቃለው ሊልህ አይችልም። you just have to face it that's just the reality ይሄንን ፌስ ማድረግ አለብህ። you see ያለ ቦታ ነው መተምትን ቦራጨቀው የሚያቁት ተንታኞች ፖለቲከኞች አሁን ለምሳሌ ጀዋር ያነሽ ምናምን ልንገር አልፈራም። በጣም ብዙ ነገር የሱን እቀበለዋለሁ የጀዋርን ያለ እንደናንተ ሳልሸማቀቅ በጓዳጓዳውን የእንትና መለስን እኮ እወደዋለሁ ምናምን ጓዳጓዳውን አደባባይ ላይ ሲሆን መለስ እንዲህ ነው እምል ሴት አይደለሁም። ጀዋር ብዙ ፖይንት ያለው ሰው ነው። በጣም የተማረ ሰው ነው። ብዙ ነገር ያውቃል። ልንገር አዎ ወጣት እያለ የሆነ ጊዜ ላይ በብሶት የተናገረው ነገር አለ። ምንም ኤክስኪውዝ የማይሰጠው ነገር ተናግሯል። ሆኖም ግን በጀዋር ልክ አውቃለሁ ብለህ እኔ ነኝ ትክክል ብለህ አገር እያጨረስክ ያለው ከጀዋር አስተሳሰብ
ጀዋር እንዲህ ብሎ በመንጫ ብሏል ካላችሁት ከጠመዳችሁት አነጋገር በላይ እናንተ ዛሬ አገሪቷን እያፈረሳችሁ ያላችሁት እናንተ ናችሁ፣ እናንተና የእናንተ አስተሳሰብ። ስለዚህ ምን ማለት ነው? ብዙ ነገር ብዙ ሪሰርች ያደረገ ሰው ብዙ እስከ ዶክተሮል ድረስ የተማረ ሰው ቁጭ ብሎ አንተ እዚህ ጋር አብይ አህመድ አለ ብለህ አብረህ የምትል ሰው መተህ ፖለቲካው ገብቶኛል ብለህ ልትከራከር አቅሙ የለም። ለዛ ለአቅመ ፖለቲካ አልደረስክም። ስለዚህ ዝም ብሎ ምንድን ነው የመንደር ይሄ የመንደር አይነት እንትን ነው፣ አሉባልታ ውስጥ ነው የምትገቡት። ለዚህ ነው አገር እየፈረሰ ያለው እንጂ ልብ ያለው ሰው አትሊስት እኮ ሳያውቅ እኮ ቁጭ ብሎ አዳምጦ ግራ ቀኝ ካየ ልብ ብሎ ያዳመጠ ይባላል። ካየ ካየው ሰው አንተ ልብ ብለህ ካዳመጥክ ብዙ ነገር ይገባሃል። ፍርድ ለመስጠት እንኳን ልብ ብለህ አዳምጠ ነው ፍርድ የምትሰጠው። ዳኛ ሁለት ሰው ወንጀል ሲሰሩ በቦታው ስለነበረ አይደለም ዳኛ ቁጭ ብሎ የሚፈርደው። አዳምጦ ካየ ልብ ብሎ ያዳመጠ ልብ ብሎ ያዳመጠ ሊፈርድ ይችላል። ስለዚህ እናንተ እንዳያችሁ ከምትሆኑ እኔ አውቃለሁ ለዚች ሀገር ከምትሉ በእናንተ አካሄድ እናንተን የሚመስል ሰው መጥቶ እናንተን የሚመስል ሰው መጥቶ አገሪቷን እያስተዳደረ አብይን አትንኩ እያላችሁ ዛሬ አገራችሁ ምን ላይ እንዳለች እንኳን ዩ ካን ኢቭን አናላይዝ ኢት ማለት ማየት አትችሉም፣ አናላይዝ ማድረግ አትችሉም። ዩ ካንት ቢካዝ እናንተ በዛ ሌቭል አይደላችሁም። ይሄ የሚመራችሁ ሰዎች በዛ ሌቭል አይደላችሁም። ይነዋራሚ በዛ ሌቭል አይደለም። ህይወትህን ይኸው ቁጭ ብለህ ፊትህን አዙረህ ዌር አማይ ዛሬ በተለይ ዳያስፖራው ምን እየሰራሁ ነው፣ ምንድን ነው የተማርኩት፣ ነገሮችን የተሰጠህን የተወረወረልህን የምትቀበልና አሜን የምትል ከሆነ ዩ ዶንት ኖው ናቲንግ። ምክንያቱም ግራና ቀኝ ማየት አትችልማ። መንገድ ነው ስላሉ ዝም ብለህ ትሄዳለህ። ገደል ውስጥ ልትገባው ልትችላለህ። እና ስለዚህ ምንድን ነው ዝም ብሎ መሳደብ? መንደርተኛ ስለተሳደባችሁ የትም ጥላቻን ነው። እኛ ኢትዮጵያ ኢትዮጵያ ብትሉ ህዝብ እየጠላችሁ የሌሎችን አስተሳሰብ እየናቃችሁ እኛ ያለው ብቻ ካልሆነ እያላችሁ አት ዘ ሴም ታይም ደግሞ ኢትዮጵያ የምትባል ሀገር እንዳለች ሚሻሚሾ ብላችሁ ልታስቀምጡ ትፈልጋል። ካንት ሃፕን ዩ ካንት ሃቭ ቦት ዌይስ እንደ ጊቭ ኤንድ ቴክ ነው። ከአንዱ የሆነ ነገር ትወስዳለህ፣ አንተ ትቀበላለህ። እኔ ያልኩት ብቻ እኔ ብቻ ልውሰድ የምትል ከሆነ ከአንተ ጋር ሰው አይኖርም። ኢንፋክት እንኳን አይደለም ህዝብ ለህዝብ እኛ እዚህ ፌስቡክ ላይ አብረን አንድ ቤት ውስጥ እኮ መዋል ማደር አልቻለም። አንድ ፔጅ ላይ ተገናኝተን ለትንሽ ሰዓት አብረን መቆየት አልቻለም። እንዴት ብለህ ነው አንተ በዚህ ሜንታሊቲ ይችን ሀገር ኢንታክት አድርገህ ልታስቀምጥ የምትችለው? ፍራጃይል ሆናለች ኦልሬዲ፣ በእንደናንተ አይነት አስተሳሰብ ባለው ሰው እየተመራች ማለት ነው። ስለዚህ ጌት ትሩ ቴክ ሄድ። በጣም ማለት ኢትስ ማይንድ ቦግሊንግ፣ በጣም ነው የሚያስደነግጠው። ሁል ጊዜ ዩ ቴን ቱ ፋሎ ማድረግ የምትፈልጉት የተንጋደደ ነገር ላይ ብቻ፣ አገር ሊያጠፋ የሚችል ነገር ብቻ ነው የምትከተሉት፣ የምታዳምጡት፣ የምትወዱት። እንዴ ከእናንተ በላይ ብታምኑም ባታምኑም ከእናንተ በላይ ኢትዮጵያ አይደለችም። ኢትዮጵያ ኤርትራን ጨምሮ አንድ ብትሆን ሁላችንም ነው የምንፈልገው። ኢትዮጵያ ፓወርፉል ሆና ለሌላው አፍሪካ ምንድን ነው እንትን እንድትሆን ብትሆን ደስታችንን አንችለውም። መሪ ብትሆን ለሌላው ሌላውን የምትመራ ወደ እድገት ወደ ስልጣኔ ወደ ተሻለ ጎዳና የምትመራ ሀገር ብትሆን ማናችንም ነው የምንፈልገው። ከእናንተ ጋር ግን እንዴት ነው ሰው መኖር የሚችለው? አዎ አብረህ መኖር ካልቻልክ ሀገር በጣም እሱ ቅንጦት ነው። ስለ ሀገር ማውራት ሀገር አንድነቱን ብለህ ማውራት ቅንጦት ነው። መጀመሪያ ሁለት ሰዎች ተግባብተው መኖር መቻል አለባቸው። ተግባብተ ምን አንዱ ሲነግድ ሲሸጥ አንዱ በሰላም መግዛት መቻል አለበት። እኔ የምሸውጠውን እየደፋ አይ ዋው እንትን እናድርግ ልትሉ አትችሉም።
ገባ እየደፋ እኔ እናንተ ልንገበያ ያንችልም ስለዚህ ምን ማለት ነው እኔ ማላተርፍም አንተም የምትፈልገው ንቃት ታገኝም ማለት ነው አለቀ በቃ በንግድ እንኳን ካየኸው ስለዚህ ምን ማለት ነው መሃል ላይ መገናኘት አለብህ ጠላትህም እንኳን ቢሆን ከጠላት ጋር አግሪመንት ላይ ነው መድረስ ያለብን ለምንድን ነው እናንተ ከህዋት እንደዚህ የምትጣሉት ግብጽ የኢትዮጵያ ቀንደኛ ጠላት ይያለች ማለት ነው ከሷ ጋር በትፈልጉ ሽርክ መሆን የምትፈልጉ ሰዎች ከወንድም ጋር አጋር ከወንድም በቃ በደም የምትፈላለግ ትግራዋይ በዚህ ካለፈ ካልብርገደል ነው እንዲህ ከሆነ ትግራዋይ ከሆነ በቃ የሚመራችሁ ሰዎች ወይስ ግን ከግብጽ ጋር ቢሆን እልል የምትሉ ማለት ነው ከእስራኤል ጋር ቢሆን እልል የምትሉ እነኚህ ግን እኛን ሊጎዱ የሚችሉና የሚፈልጉ ናቸው እንጂ ምን ጊዜም በተለይ ግብጽ የማይገባችሁ ካላችሁ ማለት ነው ግብጽ አባይ ማለት ለግብጽ ደሜ ነው የምትለው ነው ምን ማለት ነው አባይ ነካ ማለት ደሜ ነካ የኔን የደም ስሬን ነካ እንደ ማለት ነው which means ልትገለኝ ስለሆነ እገልሃለሁ ገባችሁ አይደለ ስለዚህ እንዲህ በዚህ ልክ ጣላተ የሆነን አገር እንደ ጣላት ሳታይ ቀርተ አብይ ትላንትና ይሉ ወላይ ወላይ ሲል ምንም ያልመሰለ ያልደነገጥ ይሄ ነገር ምን ሊያመጣ ይችላል ብለ ያልፈራ የገዛ ወንድምህን ግን ልክ እንደ አባተ ገዳይ ታሳድዳለ ምን እንደ አባተ ገዳይ እንት ክርስቶስን እንዳሳደዱት ታሳድዷቸዋላችሁ ማእያንዳንዳችሁ በትግራዋይ ላይ ያላችሁ ጥላቻ በእያንዳንዳችሁ ላይ ትግራዋይ ያደረሰባችሁ ነገር የለም ምንም ጫፋችሁ ጋር አካባቢያችሁ ያደረሰባችሁ የለም ከርቀት ግን ያላችሁ ጥላቻ ማንነታችሁን ነው እንዲህ የሚያሳየው ጥላቻ ብቻ ለምን ማለት የሚገርመኝ ምንድነው መሬታቸው ድንጋይ ነው ትላላችሁ ከነሱም ይመጣ ነገር የለም እና ታዲያ በቃ በቃ ስለዚህስ ምንድነው ይሄን ያከለ ወይስ ድህነት በእነሱ መጣብን ነው ምንም ተዘርፎ የተደረገ ነገር የለም ሴራ ይበልጣል ኦኬ ያ በትክክል ዳንኤል ክብረት ጃዋርን በሴራ ይበልጣል ዳንኤል ክብረት ባይ ዘ ወይ ቢሽል ማለት ነው እሱ ራሱ ያገር መሪ ቢሆን የሚፈልግ አይነት ሰው ነው ልንገር ያልታወቀበት ማለት ነው አረብናት የኢትዮጵያ ህዝብን እኛ ሳይሆን ይቅር ማይለን እናንተ ይቅር የምትባሉ ሰዎች ሂስትሪ ይቅር አይላችሁም እናንተ ታሪክ ቶ የልጅ ልጆቻችሁ ይቅር አይሏችሁም የምትዛሬ ላይ የሰራችሁት ያለችሁት ስራ የልጅ ልጆቻችሁ እናንተን የሚወቅሱበት ነው የሚሆነው ችግሩ ምን መሰለ ማየት አትችሉም አርቀ እናንተ በጣም ሾርት ሳይትድ ናችሁ ሲበዛ ሾርት ሳይትድ ናችሁ ወደፊት ከመራመድ ወደ ኋላ የምትሄዱ ሰዎች ናችሁ ባይዘዌ ደግሞ ባስተሳሰብም ልቀው የሄዱ ማህበረሰቦች ስለሆኑም ጭምር ነው ጥላቻችሁ እንደዚህ የገነ ነው ሌላ ምንም ሊሆን አይችልም nothing at all nothing ከምድረ ገጽ ቢጠፉ የምትፈልጉ ናችሁ እኮ እናንተ ደግሞ at the same time we are christians የምትሉ እዚህ ጋር ክር የለም ምናምን ያዙ ይልቀቆኝ የምትሉ ሰዎች ናችሁ ጾም አልተጾም ምናምን ኡኡ የምትሉ ሰዎች ናችሁ ሾው የምትወዱ ሰዎች ናችሁ you don't even know how to be a christian to begin with ከማጋ እንደምትኖር ራስ አንተ ራስ ከሰው ጋር መኖራችን አባቴ እና anyway በጣም የሚያሳዝን እኔ እኮ የጥላቻቸው እኮ እንዴት ነው ካፑን እኮ ብናቆ እኮ ጥሩ ነው every time በቃ እንትን ነው you see more and more and more እና እኔ ይገርመኛል maybe that's why ትግራዋይ በቃ you know what we're done with this country ሚሉት ምናምን maybe that's why ይሄ የሚገባው
አንዳንድ እኮ አስቸጋሪ ነው። ዩ ኖው እንዲህ አይነቱ ምን ሰይጣን በጾምና በጸሎት እንጂ በሌላ ይወጣም የተባለው ሰይጣን እነኚህ ጭንቅላት ውስጥ የሞላ ማለት ነው። ሰው እኮ በእውቀት ብታጣ በደግነት እኮ ነገሮች ድክመትን ወይ በሃይማኖት እኮ ልታሽረው ትችላለህ። በካይንድነስ እኮ ልታሸንፈው ትችላለህ አለማወቅህን። ይሄ እኮ ወይ ከሃይማኖቱ የለንበት ወይ ከፖለቲካው የለንበት። እንዲህ እኛ አቅም ቢኖረን ምን ልንሰራ ነበር ነው የሚገርመኝ። ይቺ ሀገር ሀብታም ብትሆን ኖሮ እንዴት ነበር የምንገዳደለው? ሁሉ ሰው ፖቴንሻል ቢኖረው እንዴት አድርጎ አንዱን አንዱን ያጠፋ ነበረ? አይዞቹ፣ ይሄ ሁሉ ይስተካከላል። ይሄ ሁሉ የእናንተ ጭንቅላት ከመስማት ብዛት ስለተበላሸ በመስማት ነው የተበላሻችሁት እንጂ በአይናችሁ ያያችሁት ነገር እኮ የለም። አንዲት ነገር ብሬን ዋሽ ነው የተደረጋችሁት። አሁን ደግሞ ወደ ተሻለ እንዲህ ስዊች መደረግ አለባችሁ። ስዊቹ ወደ ነበረበት መመለስ አለበት። አይገባችሁማ። ይኬንት ትምህርትን አስብ። ሀይ ስኩል ኤሌመንተሪ እያልክ ምን አይነት አስተማሪ ስታደርቅ እንደነበርክ ማሰብ ትችላለህ። አስተማሪ ባንተ 10 ጊዜ እየደጋገመ ሲያስረዳ አልገባ ሲልህ የነበረ ሁሉ ማጆሪቲ፣ የአንድ ክላስሩም ማጆሪቲ ሳምፕል ብትወስድ ይሄ ማህበረሰብ ነው ዛሬ ሀገር እያፈረሰ ያለው ነገር ምንም የማይገባው ሀበል ሲባል ሀ ሲል ያደገ ማለት ነው። ክላስሩም ውስጥ አንተ ማን እንደነበር ካስብ ወደኋላ ሄደ ዳስ ሁ ዩ አር ቱዴይ አዝ አን አዳልት። ከ80ና ከ100 ተማሪ ስንተኛ ነበር የምትወጣው? ከመጨረሻው የምትወጣው ያቺ ናት ኢትዮጵያ። ዳስ ዘ ማጆሪቲ። እኛማ የምንፈልገው ይሄ ነገራችሁ እንዲሰራ ማለት ነው። ይሄ ነገራችሁ ኦፕን ዳፕ ጆሯችሁን በጆሯችሁ ሰምታችሁ በአይናችሁ አይታችሁ አናላይዝ አድርጋችሁ ዋቴቨር አድርጋችሁ ብቻ ካም ቱ በቃ ይሄ ኮመን የሆነ ግራውንድ ላይ እንገናኝ ነው ለአንደርስታንድ ለመደራረግ። ግማሾቹ በተለይ አሁን እዚህ ጋር እድሜያቸው ከፍ ከፍ ያለው ምናልባት ቤተሰቦቻቸው በነገስታቱ ጊዜ የሆነች ትንንሽ ማድረግ የነበራቸው መሬት የተሰጣቸው የነበሩ ምናምን ነው የሚሆኑት። ሌሎች ደግሞ በደርግ የወታደር ልጅ የሚበዛው አብዛኛው ማለት ነው ቂመኛ ቂም ይዞ ቂሙን ከንጉሱ ጀምሮ ይዞ ተሸክሞ ይመጣ ብዙ ወታደር። ኢትዮጵያ በጣም አንደኛ ነበረች በወታደር ብዛት ማለት ነው። እንግዲህ የዛ ወታደር በህይወት ካለ ያ እንደነ ማናቸው ስማቸው አምጡልኝ፣ አንድ በጣም ክፉ ሰው እያሉ እንደሳቸው በህይወት ያሉ አሉ። እንደገና ደግሞ የነሱ ልጆች አሉ። የወታደር ልጅ በቃ ክፉ ነገር ሲነገረው ያደገ ማለት ነው። እነሱ እንዲያረጉን ምናምን። ኦፍኮርስ ስትሸነፍ ያሸነፈን ሁሌ አሁንም እኮ ስትሸነፉ ቂም ይኖርባቸዋል። ልክ እንደ ኢሳያስ ማለት ነው። ኢሳያስ አፈወርቂ ብዙ ቂም ስላለበት አሁን ሊጎዳ ብዙ የሚፍጨረጨረው ትግራዋይ። እናንተም እንደዛ ነው እየሆናችሁ ያላችሁት። ቂም ስላተረፋችሁ ለምን ሁሌ ስትሸነፍ ሽንፈትን ራሱ መቀበል ሞት ስለሆነ ማለት ነው። እና ያ ሁሉ ወታደር ልጅ የልጅ ልጁ ምኑ ምናምን ዝባዝንኬው ዛሬ ላይ ለህወሀት ኦፍኮርስ ለትግራይ ህዝብ ጠላት ነው እንጂ የሚሆነው አገኘናቸው ሄደን እንውጋቸው የሚል ነው። የአባቱን አባቱ ሲነግረው ያደገውን ዛሬ ልጅ ቂም ሊቅ እንትን ሊወጣ ማለት ነው። ሌሎቹ ደግሞ በደርግ ጊዜ ስንት ግማሹ ካድሬ ነበረ ካድሬ ልጅ ምናምኑ ያ ሁሉ ማሰብ አለባችሁ። ደርግን ጨመዳ የዛን ሰውዬ አንገር ስታይ በቃ ይሄንን በደርግ ሚሊተሪ ታባዘዋለህ። የእነሱ ደግሞ እያንዳንዱ በኢትዮጵያ ኦን አቨሬጅ 5-6 ልጅ ትወልዳለህ። በአቨሬጅ ነው የምልህ። እንግዲህ ያ ሁሉ ስትቆጥረው ሚሊየንስ ነው የሚሆነው። ከዛ ትመጣለህ የኢትዮጵያ ማጆሪቲ ፖፑሌሽን 70% ከ30 ዓመት በታች ነው። ስለዚህ ማጆሪቲው ገና ምንም የማያውቅ እንጭጭ ነው ብዙ የሚቀረው ብዙ በብዙ ነገር ኢንላይትመንት የሚቀረው ማህበረሰብ ማለት ነው። ይሄንን አምጥተህ ስትደምር የአብይ መንጋ ለመፍጠር በጣም አሪፍ የሆነ ሬሰፒ ነው።
ይሄ ሬሲፒ ፎር ዲዛስተር። አሁን ዛሬ ላይ ላለ ነው ዲዛስተር፣ ይሄ ሁሉ ሬሲፒ ሆኖ ነው። ከዛ ደግሞ የዘር ጉዳይ አለ። የዘር ጉዳይ አለ። እዚህ ሴቶች አንዳንዶቹ ቅናቱ ራሱ ስለሚያቃጥላችሁ አፋችሁ ራሱ መርዝ ነው። የዘር ጉዳይ ደግሞ አለ። ለምን ለምን ከተሜ ሆኖ ደግሞ ከክፍለ ሀገር በዛም በዚህ መተው ከተማ መስራት ሲጀምሩ ምን ሲሉ በትንንሾች እንኳን የሚቀናባቸው በየሻይ ቤቱ የሚያሳልፉ የሚቀናባቸው እነኝን አመጡብን ምናምን እየተባሉ ለምን ከተማው ለኤሊት ብቻ የተሰጠ የሚመስለው ኢንፋክት ለሁሉም የኢትዮጵያ ሕዝብ አዲስ አበባ የሁሉም ሴንተር መሆኗ ቀርቶ በቃ እኛ ብቻ እኛ ኤሊቶቹ ብቻ እንደፈለግን ቦሌና ፒያሳ የምንልባት ለምን አልሆነችም? ለምን ሌላው መጣ? ለምን ሊቀራመተን መጣ እየተባለ የሚጠላበት ማለት ነው። ይሄንን ያደረገው ማን ነው? እነሱ ናቸው ስለሚባል አዲስ አበባን አበላሿት። ለምን ለሁሉም አዲስ አበባ ለሁሉም ከተማ ስለሆነች ማለት ነው። ይሄ ሁሉ በወንድምህ ላይ የምትቀናው ድሃ የነበረ ወይም ደግሞ ክፍለ ሀገር ገጠር በተለይ የነበሩ ሰዎች ወደ ከተማ ሲፈልሱ የሚቀናባቸው አለቦታቸው መጡ ተብሎ የሚቀናባቸው። ስለዚህ የዚህ ሁሉ መንስኤ ምንድን ነው? ህወሀት። ስለዚህ ህወሀትን አታክ ስታደርግ በዛውም የትግራይን ህዝብ ትጠላለህ። የራሳችሁን ህዝብ እኮ የማትወዱ ናችሁ። ከተም የሆነ በራስ ወገን ከክፍለ ሀገር ሲመጣ በአክሰንቱ የምትስቅ ከሆነ እንዴት ብለህ ነው አንተ ይችን ሀገር አንድ አድርገህ ልታኖር የምትችለው? በዘር ብቻ እኮ አይደለም። በዘር ብቻ እኮ አይደለም ይቺ ሀገር የተቸገረችው፣ በሁሉ ነገር፣ በሶሻል ስታተስ ራሱ ማለት ነው። ሰው ራሱን ከፍ አድርጎ ሌላውን ዝቅ አድርጎ የማየት ለሌላው ኦፖርቹኒቲ ሲያገኝ ደስ የማይለው ህብረተሰብ እኮ ነው። ምቀኛ የሆነ በገዛ ወንድሙ የሚመቀኝ ህብረተሰብ። ይሄ ሁሉ ነገር መጽዳት አለበት፣ ይቺ ሀገር ኢንታክት እንድትሆን። ይሄን ደግሞ እያንዳንዳችን ከራሳችን ነው መጀመር ያለብን። ከራስህ ካልጀመርክ ለውጥ አይመጣም። ጎረቤት ወይም ሌላው ሰው እንዲጀምር ከፈለግ ሁሉም ሰነፍ ነው። ባይ ዘ ወይ ለዛ ነው እኛ ብዙ ለውጥ የሌለን አትድከም፣ ብቻህን ለውጥ አታመጣም የሚባል ነገር ስላለ ነው። ግን እያንዳንዱ ሰው ቼንጅ ስታርትስ ዊዝን ወይም ደግሞ ቼንጅ ስታርትስ ፍሮም ሚ ብሎ ቢያስብ፣ ሁሉም ሰው አንድ አይነት አስተሳሰብ ላይ ቢደርስ፣ አንድ አይነት ሜንታል አቲቱድ ላይ ብንደርስ ማለት ነው ለቀናነት ሁሉም ነገር ኦቨርናይት ሊቀየር ይችላል። ጦርነት ሊቆም ይችላል። ረሃብ ሊቆም ይችላል። ግን ያ የለም። እያንዳንዱ ሰው ውስጥ ሳወርነስ አለ። እያንዳንዱ ሰው ሶልቲ ነው በጣም። ለዚህ ነው ሶስተኛ ዓለም ሁሌ ሶስተኛ ዓለም ሆኖ የሚቆየው። ለዚህ ነው ህወሀት ግን በ27 ዓመት ይችን ሀገር ያደረሰባት ደረጃ ትላንትም አልደረሰችም፣ ወደፊትም እድለኛ ከሆነች ነው እንደ አገር አንድ ሆና ሁሉንም ህዝብ አቅፋ ልትደርስ የምትችለው። በዚህ ሜንታላ በዚህ አስተሳሰባችሁ ግን አይ ፕሮሚስ ዩ ታስታውሱኛላችሁ። ይቺ ሀገር እንደ ሸክላ እንደ ጀበና ተሰባብራ ኢትዮጵያ የምትባል ሀገር ነበረች የምትባለው በእናንተ አይነቶች ሰዎች አስተሳሰብ ምክንያት ነው። ሰዎችን በዘራቸው ማታከብሩ ኢትዮጵያዊ እንደሆኑ ማትቆጥሯቸው ስንቶቻችሁ ናችሁ? ጋምቤላ ምናምን የቤኒሻንጉል ሰው የሐመር ሰው ምናምን ሰው የሚመስላችሁ። ኦሮሞ ራሱ ስንቱ ሰው ነው እንደ ሰው የሚያየው? ለምን እንወሻሻለን? እያንዳንዱ ሰው ከፊትህ ያለውን እያንዳንዱን ሰው ካላከበርክ አገር የሚባል ነገር ሊኖር አይችልም። ኦሮሞን ሳታከብር ኢትዮጵያ እንዳለች ልትኖር አይችልም። ምክንያቱም ኦሮሞ የራሱ መሬት ይዞ ልውጣ ሊል ይችላል። ጥላቻው ከበዛበት የራሱ ጉዳይ። የምን ኢትዮጵያ? እኔ ኦሮሚያ ትበቃኛለች ብሎ ሊወጣ ይችላል። እና ኢትዮጵያ የምትባል ሀገር ትቀጥላለች? አትቀጥልም። ትግራይ የትግራይ መውጣት ምጥ የሆነባችሁ አልደርስላችሁ ያቺ ቀን ደርሳ ተገላግለን የምትሉባት ቀን አልደርስ ያለቻችሁ ሰዎች ናችሁ። ትግራይ ተገነጠለች ማለት ኢትዮጵያ ብቻዋን ቀረች ማለት ነው። ታሪክ አልባ የሆነች በቃ ዝም ብላ እዚህ ሀገር እንዳሉ ጥቁር አሜሪካኖች ወደኋላ ታሪካቸውን መቁጠር እንደማይችሉት ጥቁር አሜሪካኖች ሆነች ማለት ነው። ኢትዮጵያ ታሪክ አልባ የሆነች እንደውም አንተ አላስወጣም ቅጥል እንድትል ነው የምፈልገው። ውስጥ ያለውን ሲነገር ነው እንዲህ የሚያማችሁ
እውነቱ ሲነገር ያማችኋል። በተለይ ሴቶቹ በተለይ ሴቶቹ አሁን ይቺ የእመቤታችን ምስል ለጥፋ የምትናገረው ከሴት አንደበት የማይወጣ ማለት ነው። ስለዚህ ይሄ የሚያሳየው ምንድን ነው? መቼም ይቺ ሀገር እናንተ ያላችሁ የእናንተ አስተሳሰብ ሳይቀየር አንድ ሆና ልትኖር አትችልም። እኛ ከኦሮሞም ጋር አብረን መኖር እንፈልጋለን፣ ከሶማሌውም ጋር አብረን መኖር እንፈልጋለን፣ ከደቡብ ህዝብ ጋር አብረን በጠቅላላ ሁሉ ይህ ኔይመት እንኳን አይደለም ከሌለው ከእናንተም ጋር እንፈልጋለን። አስተሳሰባችሁ ግን መቀየር አለበት። አስተሳሰባችሁ እስካልተቀየረ ድረስ ብቻችሁን ወታችሁ ቁጭ ነው የምትሉት። ያቺ የምታስቧት ኢትዮጵያ የለችም። ምንም ችግር የለም፣ ምንም ችግር የለም። ድንጋይ ስትሆን ነው ሁሉ ነገር ድንጋይ መስሎ የሚታየ። ድንጋይ ስትሆን ለአንተ የሚታየ ሁሉ ድንጋይ ነው። ሁሉ ድንጋይ ግን ድንጋይ አይደለም። አንዳንዱ ድንጋይ ዳይመንድ ነው። እኔ ዓለም ላይ ከኢትዮጵያዊ የባሰ እኔ ዘረኛ ያለ ራሱ አይመስለኝም። በትክክል የተናገርከው ከኢትዮጵያዊ በላይ ዘረኛ፣ በሃይማኖት ደግሞ ውሸታም አስመሳይ ሃይማኖተኛ ያለ ደግሞ ኢትዮጵያ ውስጥ አስመሳይ። አይዞሽ አትቃጠይ፣ ይሄንን እደጉ። በቃ እንጭጭ አትሁኑ። ዝም ብሎ በቃ እንደ መንደርተኛ እንደ ቆሻሻ አፋችሁ ቆሻሻ አይሁን። በስነ ስርዓት ከሰው ጋር ተነጋገሩ። መነጋገር ካልቻላችሁ ልክ እንደናንተ አገር ሁሉ የሚበተነው በእንደዛ ነው። ምንም አሁን እኮ ማስረጃ የለም። ዘረፋችሁ ዘረፋችሁ ትላለ። በየቀኑ እየወደቀ ያለው አይሮፕላን አንቶቫን ምናምን ስንት ሚሊዮን ዶላር እንደሚገዛ ታውቃለህ? የኢትዮጵያ ሀብት አይደለ እሱ? ዩ ሃቭ ኖ ክሉ እኮ ዩ ሃቭ ኖ ክሉ። ህወሀት ከኢትዮጵያ ከአስተዳደር ሲወጣ 20 ብር አልደረሰም ዶላር ሲመነዘር፣ ዛሬ 3-4 እጥፍ ሆኖ ዩ ዶንት ኖው ዋስ ጎን ኦን ቢካዝ ዩ አር ኦን አናዘር ፕላኔት ዩ ኖ። ጭንቅላት በቃ ይሄ እኮ ነው። እናንተ ጭንቅላት ውስጥ ማሰብ ቁጭ ብሎ ማሰላሰል ሳይሆን የሞላው ቆሻሻ ብቻ ነው። ስለዚህ ነው አገሪቷ ዛሬ ላይ እንዲህ ተንኮታኩታ ገብታችሁ ዛሬ እንኳን ማለት ነው ዛሬ በአብይ አህመድ በዚች አሁን አዲስ ፖይንት የኢትዮጵያ ጂዲፒ ኢትስን ደ ኔጌቲቭ ምን ማለት ነው? የሌለህን ነው እየኖርክ ያለው በቃ ገቢህ ያልሆነ ምናልባት ገቢህ 1000 ብር ከሆነ የ2000 ብር እየኖርክ ነው። የለህማ በኔጌቲቭ ነው ያለው። እሱ ራሱ አይገባችሁም። ድሮ የኢትዮጵያ ጂዲፒ ይሄ ብቻ ነው ምናምን ሲባል መቶ በደርግ ጊዜ 100 ምናምን ብር ነው በአመት ነው ዶላር ነው ምናምን ሲባል ኡ የሚባልለት ማለት ነው። በኢህአዴግ ጊዜ ብዙ ጨመረ ተባለ። 2 ዲጂት ደርሶ እናንተ አይ 1 ነው ምናምን የምትሉ የነበራችሁ ዛሬ ያንሶ፣ ዛሬ ኔጌቲቭ ውስጥ በብድር ነው የምትኖረው። የሌለህን ነው ያወጣ የምትኖረው። ያላስገባኸውን ነው የምታወጣው። ዳት ዋት ኢት ሚንስ ወን ዩር ጂዲፒ ኢዝ ኢን ዘ ኔጌቲቭ። ስለዚህ እንዴት ብለህ ነው አብይ ነው የዘረፈ 2 ዲጂት ሙሉ ጂዲፒ ያክል ካፒታል፣ የኢትዮጵያ ካፒታል ግሮስ ዶሜስቲክ ፕሮዳክት ባዶ ያስቀረ አብይ ነው። በዚች አመት ብቻ ያጠፋው ኢትስን ሚሊየንስ ፊጌር ትሩ የሄድ እና ካነበብክ ማለት ነው። በጣም እኮ ቀላል ነው። መሀይም ካልሆንክ በስተቀር ህወሀት ዘረፈ የምትለውን አብይ አህመድ ባይ 2021 ብቻ ያጠፋው የኢትዮጵያ ሀብት በጣም ብዙ ነው። ለመሳሪያ ያወጣው በስንት ወር ውስጥ 100 ቢሊየን ብር አወጣ አይደለ? ዊች ኢዝ ስንት 3 ቢሊየን ዶላር ምናምን። 3 ቢሊየን ዶላር በአንድ ጦርነት ውስጥ ያውም ይሄ ኤርሊ ወን ስታርትድ አይደለ? ያጠፋ ሰው ቁጭ ብለህ የማትጠይቅ ይሄ የሀገሬ ሀብት ነው የባከነው እሳት ውስጥ ነው የከተተው ብለህ የማትጠይቅ ህዋት ዘርፏል ትላለህ። እሻውን ባዷቸው ናቸው። መሳሪያ እኮ ህዋት እየገዛ አይደለም። ኢፍ ዩ ጌት ትሩ ዩር ሄድ ህዋት መሳሪያ እየገዛ አይደለም። ይወጋ
የራስን መሳሪያ ተቀብሎ መልሶ ነው የሚወጋ። ዳት ስማርት ቢዝነስማን ብትሆን ያው ስማርት ነው፣ ምክንያቱም ጥይት መሳሪያ ምናምን ውድ ናቸው። አሚኒሽን ኢትስ በጣም ኤክስፐንሲቭ። እነኚህ ሰዎች ግን ያንተ ነው ሪሳይክል የሚያደርጉት። እሺ ወጪ እንኳን አያወጡም፣ ሪሳይክል ነው የሚያደርጉት። እናንተ ናችሁ የምታወጡት። እናንተ በኢትዮጵያ ሳይድ ሆናችሁ ለህዋትም ለራሳችሁም መሳሪያ የምትገዙት እናንተ ናችሁ። መልሳችሁ ስለማይገባችሁ ነው ማስረዳችሁ። ህዋት ዘርፋናለች ስላላችሁ አብይ በሶስት ዓመት እየዘረፋችሁ እሱን እንኳን አታስቡም። የራሳችሁ ለምን ትግራዋይ ስላልሆነ አብይ ትግራዋይ ስላልሆነ ኢትዮጵያን ወስዶ በአፍጢሟ ቢደፋትና ሙልጭ ያለች ድሃ ቢያደርጋት ዩ ዶንት ኢቭን ሲ ኢት፣ ምክንያቱም የዝናረ ትግራዋይ ዳስ ደ ባተም ላይን። በቃ ኃጢአቷቸው እነኚህ ሰዎች ህወሓትም በሉ ትግራዋዮችም ህዝባቸውም በሉ ኃጢአታቸው ትግራዋይ ስለሆኑ ብቻና ብቻ በቃ እንጂ ህሊና ያለው ሰው ቁጭ ብሎ ቢያመዛዘን ጂዲፒን አይተ 2020 ላይ ኢትዮጵያ በማይነስ የገባችውን ካልኩሌት ብታደርገው ከዛ ደግሞ ለጦርነቱ የወጣው በዛ ላይ ደግሞ ሂውመን ፓወሯ የሞተው ምን ያለው ወጣት ብታየው ያ ሁሉ የሀገሪቷ ካፒታል የነበረ ነው። ይሄን ሁሉ ሙልጭልጭ አድርጎ ስንት ኢንቨስትመንት ተዘግቶ በጦርነት ምክንያት ባዶ አገሪቷ ባዶ ምንም ነገሩ በሌለበት ነገር እያየ ቤተሰቦች እየተራቡ እየተቸገሩ እያያችሁ ብር እየላካችሁ ብራችሁ ስንት እንደሚመነዘር እያያችሁ ፐርቼዚንግ ፓወሩ ኦልሞስት ናን ቱ ዚሮ በሆነበት ሰዓት እናንተ ስቲል አብይ አብይ ነው የምትሉት። ለምን በቃ ራሳችሁ ላይ ራሳችሁን እየገደላችሁ መሞታችሁን እንኳን ይዶናት ነው ለሽታት ሲ። ስለዚህ ምን ማለት ኢትዮጵያ እራሳችሁ ናችሁ እያፈረሳችኋት ያላችሁ እንጂ ህወሓት ወይንም የትግራይ ህዝብ አይደለም። ስለዚህ ጋይስ በጣም ብዙ ይቀረናል። እኔ ባይ ዘ ወይ በጣም ኢትዮጵያ ዲስ ኢዝ ዋይ ኢትዮጵያ ድሃ የሆነችው ሶስተኛ ዓለም ሆና የቀረችው ይሄ ድፍን የኢትዮጵያ ህዝብ በ27 ዓመት እንደ ትግራዋይ አይነት ወርክ ኤቲክ እና እንትን ቢኖረው ዲስፕሊን የሆነ ህብረተሰብ ቢሆን ኢትዮጵያ ዛሬ አይደለም ሎቱ ሚድል ክላስ ከሚድል ክላስ ሚድል ቱ አፐር ክላስ ትደርስ ነበረ። አለቀ በቃ። ምክንያቱም ኢፍ ዩ ዶንት ሃቭ ባይ ዘ ዌይ ብሬን ኢዝ ወርስት ቲንግ ቱ ሉዝ የሚባል ነገር አለ። በጣም ወርስት ቲንግ ኢፍ ዩ ገንዘብህን ሉዝ ብታደርግ ይሻላል ጭንቅላት ሉዝ ከማድረግ። ምክንያቱም መኒ ኢዝ ነቲንግ። ጭንቅላትህ ከሰራ ብዙ ነገር ልታመጣ ትችላለህ፣ ብዙ ነገር ጀነሬት ልታደርግ ትችላለህ። ይሄ ግን ቀፎ ከሆነ ኢትስ ዳን አለቀ በቃ። ለድህነት ጋር የማትላቀቀው ለዛ ነው። አሁንም ደግሜ ነግራችኋለሁ፣ ወደፊትም ደግሜ ነግራችኋለሁ። አበበ ባልቻ ምናምን ሆንክ፣ ግርማይ ሁንዳ ምናምን ሆንክ፣ ተማሪ እያለህ ኤሌመንተሪ እና ሃይ ስኩል እያለህ ስንተኛ ነበር አስተማሪ ምን ያህል እንደምታደርቅ ስንቴ ስትገረፍ እንደነበረ ካሰብ ያ ሰው ነው ዛሬ ፖለቲካ ቃለው እያለ እየፈተፈተ አገር ድሃ ያደረገው። ስለዚህ ይህን ይመስላል። ይብላኝ ለእናንተ። ትግራይ ምንም አትሆንም። ታሳዝናላችሁ። ነው አንዳንድ ድንጋይ አልማዝ ይሆናል፣ አንዳንድ ድንጋይ ባትሪ ድንጋይ ይሆናል፣ አንዳንድ ድንጋይ ግን ባልጩት ሆኖ ነው የሚቀረው። ነው ውሃ ውስጥም ባህር ውስጥም ቢዘፈዘፍ መቶ ዓመት ብትዘፈዘፉ ዋና አትችሉም። በስ ሁ ዩ አር አም ሶሪ ቱ ሰይ ዳት። ስለዚህ እናንተ በትግራይ ብትቀኑ ምን ብትሉ ኦፍኮርስ በጥሩ ቢሆን ጥሩ ነበረ ቅናታችሁ፣ ግን ኢትስ ናት ኢትስ ቶክሲክ ቅናት ሰው ለማጥፋት የሚፈልግ። ለዚህ ነው እኔ ከትግራይ ጋር የምቆመው። በቃ ተስፈረደ ይከላፍ ማይ የፈለጋችሁትን ልታደርጉ ትችላላችሁ። አብይን አብረህ ግን የድህነት አረንቋ ውስጥ ይዞህ ነው የሚገባው። ገደል ይዟችሁ ነው የሚገባው። ነገ እያንዳንድሽ ቤት አብይ ያመጣው ጦስ እያንዳንዳችሁ ቤት ይገባል። አይ ጋራንቲ ዩ ድህነቱ የሚያንፏቅቅ ድህነት ውስጥ ነው የምትገቡት። እኔ እነግራችኋለሁ። ለምን ያላችሁ እንደሆነ
አገርን በተለይ እንደዚህ በጣም ግዙፍ የሆነ አገር ብዙ ትልልቅ ኢንቨስትመንት የፈራረሰባት ብዙ አደጋ የደረሰባት ሀገር መልሰ ሪቫይቭ ለማድረግ you have to hit በቃ በጣም the bottom of the bottom hit አድርገህ ነው ወደ ላይ የምትነሳው። ከዛ ውጪ ተመልሰህ እንኳን ወደ ነበርክበት ለመድረስ በጣም ረጅም ጊዜ ነው የሚወስድብህ። አይደለም ህዋት ያደረሰባት ደረጃ አልፈህ ወደፊት ለመሄድ አይደለም ህዋት ትቷት የሄደበት ስታንዲንግ ላይ ኢኮኖሚካል ስታተስ ላይ ለመድረስ በጣም ብዙ ነው ብዙ አመት ነው የሚወስድባት እቺ ሀገር። ለምን የዓለም ኢኮኖሚ በጣም እየሾቀ እንትን እያለ የሄደበት ሰዓት ነው። በጣም ነገሮች እየተወደዱ ምን እያሉ በጣም እየከበደ ባለበት ሰዓት ዓለም በትልልቅ ነገር ላይ እየተነጋገረ እኛ ገና በቀን ሶስቴ እንበላለን አንበላም ላይ እየደረስን ነው። አሁን ወደኋላ ከነበርንበት ወደታች ማለት ነው። ስለዚህ የዚህ ሁሉ ሪዝን ምንድነው? አንድ ማይረባ ሰው ለአመራር መብቃት የማይገባው ሰው ብቻ እሱም በህወሓት ስተት መጥቶ እናንተን ሁሉ ማንነታችሁን ግልብጥብጥ አድርጎ ምን አይነት ህዝብ ይችን ሀገር እንደያዘ እንድናይ ያደረገን። ስለዚህ የኢትዮጵያ ድነት እኔ መቼም አይገርመኝም። why because this is the kind of people we're dealing with you know ይሄ እንዳልኳችሁ በትምህርት ቤት ውስጥ የነበራችሁበትን ቦታ ካሰባችሁ like that's what ethiopia is የናንተ reflection ናት ኢትዮጵያ። I'm proud to be a Tigrawai by heart በጣም ታሳዝናላችሁ። የትግራዋይ ዲሲፕሊን እና የትግራዋይ እንትን ወርክ ኤቲክ ባሉ ምንም ያልገባችሁ በመሆናችሁ በጣም ነው የምታሳዝኑት። ዩ ዶንት ኖ ዋት ዩ ሃቭ እኮ እጃችሁ ላይ ምን አይነት ህዝብ እንዳለ እኮ አለማወቃችሁ ኢትስ ማይንድ ቦግሊንግ። ሰው እንዴት ህዝቡን አያውቅ? አም ኦን ፋየር ቱዴይ ናይ ግድም ዩ እናሳያችኋለን። አይ ጋራንቲ ዩ እናሳያችኋለን። ትግራይ የድንጋይ ሳይሆን የዳይመንድ ሀገር ነው እናሳያችኋለን። ወርቅ ፎርጌት ወርቅ። እኔ ህልሜ እዛ ነው፣ ትግራይ ነው ህልሜ። አይ ጋራንቲ ዩ እንደናንተ እዚህ ይሄ ዲያስፖራ ያዙ ይልቀቁኝ ብዬ የምቀር ሴት አይደለም። ነገ ትግራይም ሳለማ ነው የምታገኙ። That's it. I told you, a mind is the worst thing to lose. That's what you have. ይሄንን ስሩበት። ጥላቻን አውጥታችሁ ይሄንን አስሩት። ማርክ ዘገርበርግ በማትረባ ነገር ቁጭ ብሎ በአይዲያ ነው ይሄንን ነገር መልታ ቢሊየነር የሆነው። ኢትስ አፕ ሂር ወሬ አይደለም፣ ስድብ አይደለም። ወይም ደግሞ ድሮ እንዲነበርን ምናምን ያልከ በቅኝ ያልተገዛን ሀገር ነበረ። ምንትስ ምንትስ ያዙ ይልቀቁኝ ምናምን 3000 ዓመት ተርጊ ፎርጌት አባውት 3000 ይርስ ሂስትሪ። ኢትዮጵያ የማርክ ዘገርበርግ አይነት ሁለት ሶስት ሰው ቢኖራት የት ልትደርስ እንደነበረ ምንድነው ያ ማረሮ እንትን የጭንቅላት የአይኪውት ጉራ ብቻማ እናንተ ናችሁ እኮ። ጉራችሁ ሰው አገር አላስቀምጥ ብሎ አገር ያፈረሰ እኮ የእናንተ ጉራ ነው። አፍንጫ ስር እዚህ ቲዲኤፍ ይዞ እዚህ ደርሶ 4 ኪሎ ሊገባ እዚህ ደርሶ እስኪ አካኪ ዘራፍ የሰው ደም የሚጠጣ የምትሉት እኮ እናንተ ናችሁ። I promise you, it's not gonna be too long. ቁጭ ነው እያንዳንድሽ ይሄ ሁሉ ድንፋታ ቁጭ በቂጣችሁ ቁጭ ነው የምትሉት። You'll see and I mean it. It will happen. ግን እኛ እንደናንተ የምንሳደብ አይደለንም። You know what? አስተካክለን እንደ ህፃን ልጅ ዝም ብሎ ያለቃቅሳል ምን ይላል እየጠቀምከው ማለት ነው። That's what you're doing right now. TDF አስተካክሎልህ የኛ ቲዲኤፍ ወጣት እኛ እንዋጋቸዋለን ኢትዮጵያን እንመራለን ብሎ አንፈልግም። እኛ ያንን ኃይል የምንፈልገው ትግራይን እንዲያለማ ነው። ትግራይን እንዲያለማ እንጂ ይህንን አገራችን እንዲያለማ አንፈልግም።
ትግራይ ላይ እንዲሰራ ነው የምንፈልገው። ይሄ ኃይል ይሄ ጭንቅላት ይሄ ኃይል ትግራይ ላይ እንዲሰራ ነው። እናንተ እንደፈለጋችሁ ተጨመላለቁበት። የሚፈልግ የለም። ቢፈልጉ ኖሮ ጥለው አይወጡም ነበር። ይሴናል ክልተ ጊዜ ክንዛሩ በሚና ሁለት ጊዜ እንናገራለን እያላችሁ ነው። ይሄን ይመስላል። አበበ አንተ አንተ ራስ አበበ በሶ በላ ነገር አበበ በሶ በላ ዛሬ ተገናኘን። ኦ ማይ ጋድ ትግሬ የሚባል ነቀርሳ አላህ ያጥፋል። እስቲ ከምን መላክ ያወጡታል ብዬሻለሁ። ከምን መላክ ያወጡታል? ባይ ዘ ወይ ግማሽ እኮ ንዴት ነው። ምክንያቱም ኢትስ አንኤክስፔክትድ። በቃ አሁን ቲዲኤፍ የደረሰበት እንትን አንኤክስፔክትድ። ይሄ ታሪክ ገና በጣም ብዙ የሚመራመሩበት ለማስተርስ ምናምን ብዙ የሚጻፍበት ሪሰርች ለፖለቲካል ሳይንስ ለሚማሩ በጣም ትልቅ ኢንፑት ነው ሪሰርች ለመስራት ማለት ነው። በጣም ኢትስ ገነ ቢ ቬሪ አሜዚንግ ባይ ዘ 21st ሴንቸሪ። እንዲህ አይነት የጦር እንትን ለወደፊት እንደውም ሰምታችኋል አይደለም? ትራምቮል ያለውን ሚሊታሪ እንትኖች ሊማሩት የሚገባ የህወሓት ታክቲክ ስራ ላይ ሊውል ማለት ኢትስ አን አርት እኮ በቃ በዓለም በሱ እየተደመመ ነው ያለው። ጌታቸው ይበላሻል። ጌታቸው ምን አይ እናንተ በስድብ መቼም አገር የሚመራ ቢሆን ኖሮ ኢትዮጵያ አንደኛ ትሆን ነበር፣ ሀብታም አገር ትሆን ነበር። ስድብ ሀብት ቢሆን ኖሮ ግን ደሞር እየተማርክ በሄድክ ቁጥር አንደበቱ እየታረመ ነው የሚሄዱት። ይሄን ይመስላል። ቴንክ ዩ ሶ ማች። ብቻ የሶስት ሺህ ዓመት ታሪካችሁ በሶስት መቶ ዓመት ታሪክ አይ ሶስት ሺህ ዓመት ታዲያ አንችልም። ዝም ብለሽ አትጠብቂም። ማን አይ ሚሚሻ አይዞሽ፣ ምንም እኮ ችግር የለም። የታወቀ እኮ ነው፣ ይታወቃል እኮ መቼም ከመቀሌ ተነስታችሁ እንግዲህ ወሎ ከምቦልቻ ጋር ከተደረሰ መቼም ይሄ እኮ ግልጽ ነው። የግድ ጦር ሜዳ እኮ መሆን የለብንም። ማን እያሸነፈ እናንተ መቼም እንደ ባጫ ነው። ማን ነው ብርሃኑ ጁላ ነው ያለው አይደለ? ምን አለ? አይ እንትን እኮ አለ ወሎ ውስጥ የሆነች ቦታ ማለት ነው። አይ እሱ እኮ እንትን አይደለም፣ ስትራቴጂክ ቦታ አይደለም። እናንተ ገና አዲስ አበባም ሲደርሱ ስትራቴጂክ ቦታ አይደለም ነው የምትሉት። ገና ማለት ምንም በቃ ዲናያላችሁ እኮ በቃ አንቢሊቨብል። የዲናያሉ ሌቨል እኮ በቃ የትም ታይቶ አይታወቅም። ሰው እንዲህ አደባባይ አለም በቃ ከአሁን በኋላ ከሚስ ምንድን ነው ኮምቦልቻና ደሴ ኮምፕሊትሊ 100% በህወሓት ቁጥጥር ስር ከሆነ ዊ ካን ሴይ ይሄ ጋቨርንመንት የኢትዮጵያ ውስጥ ያለው ጋቨርንመንት በቃ ዳስ ኤንድ ኦፍ
ኢንዶፌት ብያሉ በሚተነትኑበት ጉዳይ ላይ እናንተ እንግዲህ የእንትኖች ነው የምነግራችሁ። አይ ሚሚ አሁን ይኸውልሽ የባሰ ወደ ሌላ ሄድሽ። አሁን ይሄ ቅናት አስመሰለብሽ፣ ቅናት አስመሰለብሽ። ጥናት አስመሰለብሽ በጣም እና ይሄ አይነት ትንታኔ እንግዲህ በጣም እነኚህ ኢንተሌክት ናቸው በሚሊተሪ እንትን ማለት ነው። እንዲህ እያሉ እየተነተኑ በቃ መዋጥ በጣም ይመራቸዋል። ለምን መሰላችሁ? እውነት በጣም ይመራላ፣ በጣም ይመራል። እውነት በቃ ባይብል ላይ ያለው ነገር እኮ በጠቅላላ ይሄ ነው። እንዴ እናንተ በተአምርም እንኳ ብታዩ እኮ ትግራዋይ በተአምርም ትግራዋይ ማንነቱን እግዚአብሔር ቢያሳያችሁ የምታምኑ ሰዎች አይደላችሁ። ሰይጣን ግን ይወስዳችኋል ዝም ብሎ ማለት ነው። እና አይዟችሁ፣ አይ ጋራንቲ ዩ እኔ ይቺ አመት ሳትወጣ ነገሮች ያልቃሉ ብዬ ነው የማስበው። 2021 ሳያልቅ ነገር ያልቃል ብዬ አስባለሁ። እንደውም አስፍቸው ማለት ነው። ከስድብ ወጥተ ደግሞ አሁን አይ ሊቭ እንደ ሴ ምናምን የስተርዴ 2000 እሺ፣ እንግዲህ 2000 የሞተው ማን ነው? ህወሓት አይመስለኝም። ምክንያቱም ጸልዩ አትልም። ቲዲኤፍ ቢሆን ጸልዩ እንደማትል እርግጠኛ ነኝ። ስለዚህ ወገንህ ነው፣ ወገኖቻችን ናቸው እየሞቱ ያሉት ማለት ነው። ስለዚህ እንግዲህ አብይ እያሸነፈ አይመስልም አይደለም። እሺ ማን ሆጎ እና እንደዛ ይመስላል። አይዟችሁ፣ አትናደዱ። ብዙ ቶለራንስ ይኖራችሁ። ባይ ዘ ወይ ቶለራንስ በጣም ትልቅ እንትን ክህሎት ነው። እንግዲህ መቼም ጎንደሬ አማርኛ አይደል የሚያወራው። አይ ዶንት ኖ ሌላ ቋንቋ ካላቸው ንገረኝ። ምናልባት እንትን ይሆን ምንድን ናቸው እነኛ አገውኛ? እውነትሽን ነው፣ በአገውኛ ባወራ ይሻላል። ያው ከአገው የመጣን አይደለም አገውኛ። እውነት ነው፣ አገውኛ አልችልም እንጂ አገውኛ ነው ቋንቋ። ያው ጎንደሬ ከሆንኩኝ ማለት ነው፣ ሌላ ሊሆን አይችልም። እለምዳለሁ፣ አገውኛ መልመድ ይሻለኛል። ነው አንድ ፊቱ እና ቶለራንስ ልመዱ፣ መቻቻል የሚመርህም ነገር ቢሆን ዋጥ አድርገህ በትህትና አዳምጠህ። እንደውም አንድ ጥሩ ትምህርት የአሜሪካ ኒውስ አውትለትስ ሲኤንኤን በሉ ፎክስ ኒውስ በሉ ሁሉም ኒውስ አውትሌታቸው ሲቢሲ፣ ኤንቢሲ ምናምን ሎካል ኒውስ ስቴሽን ምናምን ኢንተርቪው ሲያደርጉ ሁለት ሁልጊዜ ኦፖዚት ነገር ነው የሚያቀርቡት። ወይ ከሪፐብሊካን እና ዴሞክራት ሁለት የተለያዩ ያቀርቡና በጣም ይፋጫሉት። በቶፒኩ ነው የሚፋጩት፣ ለማሳመን ማለት ነው። በቃ የእውቀት ሌቭል እዛ ሃይስት ሌቭል ላይ ስትደርስ በጣም ኃይለኛ ነገር ተጋይተ መጨረሻ ላይ ማይ ጋድ ጉድ ታኪንግ ቱ ዩ ፕሊስ ምናምን ኔክስት ታይም እንደዚህ ለስ ሃቭ ዲስ ካይንድ ኦፍ እንትን ፌስ እንትን ፌስ ኦፍ እናድርግ ምናምን ምናምን ተባብለው በቃ ግድ ቱ ሲ ዩ ምናምን ኦ ማይ ጋድ ኢት ዋዝ ፋን ምናምን ብለው ነው የሚለያዩ፣ ተጨባብጠው አይነት ነገር ማለት ነው። እኛ ብንሆን ግን አበሻ በቃ አኩርፈህ ምናምን ተዛዝተህ ቅድም እንዳል ነው ማለት ነው። በሄድክበት ተመልሰህ ከሄድክ መንገድ ካልቀየርክ አደጋ ሊደርስብሉ ይችላል። ብዙ ነገር ስም መጥፋት አለ ምናምን ይህ ነው በቃ። ከዚህ አሁን ምንድን ነው በአንደኛው ዓለምና በሶስተኛው ዓለም ያለው የአስተሳሰብ ልዩነት ሁሉ በዚህ ልክ ነው። እንደዚህ ሆነ ደግሞ እድገት አታመጣም። ለምን አብረ መሰራት አትችልም ማለት ነው። ስራ አብረህ መስራት ካልቻልክ ስራ ደግሞ አብረህ መስራት ካልቻልክ አገር ሊያድግ አይችልም፣ ኢንቨስትመንት ሊኖር አይችልም። ለምን መሰላችሁ? ሁሉ ሰው እንደናንተ ስለሚመስልሽ አይሆንሽ ሚሚ። ሁሉ ሰው በአንቺ ልክ ነው የምታስቢው። የሰው ልጅ እኮ ሁሌ በራሱ ልክ ስለሚያስብ ነው እንጂ አስፍቶ ቢያስብ ኖሮ በጣም ብዙ ነገር እንዳለ ይገባው ነበረ። አሁን ከጎንደር ሰው ሆኖ ጎንደሬ ሆኖ በጭራሽ እንዲህ አይልም ብለሽ በቃ ውስጥሽን በጣም ጠቅጥቀሽ ስላሳመሽው
አይዋጥልሽ። አንቺ አልተዋጠልሽም ማለት ደግሞ እኔን ከመሆን አይቀንሰኝም። አያሳዝንም? በቃ ታስተምሪያለ። ፋክት ነው። በቃ እኔ ጥቁር ነኝ። ጥቁር አይደለሽም ስላልሽ ጥቁርነቴን ከጥቁርነቴ ዲኤንኤ አይቀየርም። አንቺ ላታምኙ ትቻለሽ፣ ላይዋጥልሽ ይችላል። ዳስ ዩ ድናያል። ድናያል ነው። ድናያል ስቴጅ ላይ ስላለሽ ማለት ነው። ያ ማለት ግን አይደለም ማለት አይደለም። በት ኢትስ ሳድ ሳድሊ ግን አያም በአባትም በእናት ትግራዋይዘር እንደሚባል የለም ውስጤ፣ በሚያሳዝን መልኩ ለእናንተ ማለት ነው። ከአንድ ቤተሰብ ጋር በዚህ ጉዳይ እንትን አይደለሁም። በቃ ይሄ ፖለቲካ ላይ ስላለው አልፈልግም ማንንም። ቢካዝ እኔ ስላመንኩበት ነው የሚሄደው እንጂ እዚህ ጋር ምናምን አክስቴ አጎቴ ይቀየማሉ ምናምን እነንትን ነበሩ ደጃዝማች ነበሩ ምንትስ ነበሩ የእንትን ባለስልጣን ዳስና ሚ እኔ እዚህ ውስጥ ነው ያለሁት። እኔ እግዚአብሔር በሰጠኝ ጭንቅላት የሚሄድ ሰው ነኝ እንጂ